ክርስቶስን ታስተዋውቃለች ብለን እንላት። ቤተክርስቲያን እምነቷ ላይ የተቀየጠ ነገር አለ። የታሪክ ተማሪ ሳይሆኑ መጻፍ አላስቸግረሽም ወይስ እንደው ዘለሽ ማንከልከ ያለው ብለሽ በድፍረት ገባሽ? እንድንጋጭ ነው እናንተ? እንድንጋጭ ይፈቀዳል? ህዝቡን አስገደዱትና ሃይማኖቱን እንዲቀይር አደረጉት። የኢትዮጵያ ወንጌላዊት ቤተክርስቲያን ጭልጥ ያለ እንቅልፍ ውስጥ ነሽ ብለሽ ነው መጣን? እስከዛሬ ወንጌላውያን አብያተ ክርስቲያናት በሱ አቋም ዋጋ እየከፈሉ ነው። ለኢትዮጵያ ባህል ለኢትዮጵያዊነት ስሜት ድንታቢ ስለሆንሽ ነው የናሳቢያሽ። የእውነት ክርስቶስን ለማሳየት ነው ወይ ሰባኪያችን ፊት ለፊት የቆመው? የሆነ የማይነቃነቅ ችካል ለመያዝ አትታገይ ዝም ብለሽ ሳይሆን ሐሳቡን ያነሳኸው ጥያቄ ቀላል አይደለም። በቃ ልክ ይህን ሲያይ ነው ሰው መጽሐፉን እውነተኛ እንደሆነ የሚያምነው የሚል አቋም አልነበረኝም። ልጠይቂኝ ሳይሆን ልትመልሽልኝ ነው የጠራሁሽ። አትናደድ። አልተናደድኩም። እንዴት ወንጌላውያን አብያተ ክርስቲያናት ከዚህ ስራ ጋር መተባበር ያቀታቸዋል የሚለው በጣም ነው ያሳዘነኝ። ሚስዮናውያን ከቤተ ክርስቲያኗ ጋር ከሚታገሉ እነዛ ምንም እምነት ወደሌላቸው ወንድሞች ወይም ወደ እነዛ ወገኖች ለምን መሄድን አልመረጡ? እኔ ብድግ ብዬ ሀሳብ ስሰጥህ ዱላ ይዛ ትቆም። ያንተ ዱላ የኔን ሀሳብ አያስጥለውማ። አሁን ሚስዮናዊ ያለን አድማጭ ተመልካቾቻችን፣ ይህ እይታ የተሰኘው መርሃ ግብራችን ነው። እይታ ዛሬ አዲስና ልዩ መርሃ ግብር ወደ እናንተ ይዞ መጥቷል። እስከ ዛሬ ድረስ በመጽሐፍ ላይ ሰፊ ውይይት አድርገን አናቅም። ዛሬ ወይዘሮ ሊዲያ ተስፋዬ የጻፉት በዓለቱ ላይ የተሰኘ መጽሐፍ ርዕስ ላይ እንወያያለን። ጸሐፊዋም ከኔ ጋር አሉ። ወይዘሮ ሊዲያ ተስፋዬ ጥሪያችን አክብሮ ስለመጡ እጅግ አድርጌ አመሰግናለሁ። እኔም አመሰግናለሁ። እውነት ለመናገር በጣም ደስተኛ ነኝ፣ ምክንያቱም መጽሐፉ ሁሉንም ክርስቲያን ሊያየው የሚገባ ወይም ደግሞ ለሁሉም አማኝ ለሆነ ሰው፣ በወንጌላውያን ሰርክል ላለ ሰው የሚሆን መጽሐፍ ነው የጻፍሽው። ስለዚህ በዚህ ርዕሰ ጉዳይ ላይ መወያየት እጅግ ደስ ይለኛል። እስኪ ሊዲያ ማነች የሚለውን የትምህርት ዝግጅትሽን፣ ሙያሽን፣ አሁን ምን እየሰራሽ እንደሆነ ለተመልካቾች ንገሪና ከዛ ወደሚቀጥለው ሀሳብ። ሊዲያ ተስፋ ይባላለሁ። የሁለት ልጆች እናት ነኝ። ስራዬ መጽሐፍ ነው። የተማርኩት ሌሎች ትምህርቶች ላይ ነው የቆየሁት በትምህርት ግን በጣም ወደው ነገር ስለሆነ መጽሐፍ ማንበብ፣ ከዛ ደግሞ መጽሐፍ ወደዚህ ከገባሁ ትንሽ ቆየሁኝ፣ ጥቂት አመታት ማለት እችላለሁ። እዚህ አሁን ሌላ ስራ አልሰራም፣ ከመጽሐፍ ጋር የተገናኘ ብቻ ነው ስራዬ። በጣም ደስ ይላል። ሙሉ ጊዜን ለጽፈት ማለት ለድርሰት ሰጥቶ መስራት በጣም ጥሩ ነው። ሙያሽን የጠየቅኩት ከጉዳዩ ጋር ስለሚገናኝ ምናልባት ይገናኝ ከሆነ ብዬ ነው። የወንጌላውያን አማኞችን ታሪክ ነው የጻፍሽው፣ ምክንያቱም ርዕሱ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ታሪክ ነው የሚለው። እንደ ውይይታችን ከዚህ ብንጀምር ብዬ ነው። ሊዲያ የታሪክ ተማሪ ነች? አይደለሁም፣ በጭራሽ አይደለሁም፣ አልተማርኩም። የተማርኩት እኔ አካውንቲንግ፣ ማርኬቲንግ እና ቢብሊካል ስተዲስ ላይ የተወሰነ ትምህርት ወስጃለሁ እንጂ ከታሪክ ጋር የተገናኘ አይደለም። ለምን መሰለሽ? እኔ ርዕሱንም ሳይ ውስጥ ገባ ብዬም የተወሰኑትን ሀሳቦች አልፎ አልፎ ሙሉ ሀሳቡን ለመረዳት ጥረት አድርጌ ያለሁኝ እና የወንጌላውያን ታሪክ ይላል እና ታሪክን የታሪክ ተማሪ ሳይሆኑ መጽሐፍ አላስቸገረሽም ወይስ እንደው ዘለሽ ማንከልካ ያለው ብለሽ በድፍረት ገባሽበት? እስኪ ከልካ የለውም አለው በሚል እንኳን አይደለም። እንደ ጽፈው የሚያስገድድ ነገር ነበረ በጊዜው። አንዱ ምክንያት የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጽሐፍት አገልግሎት ታሪክን በመሰነድ ለጥናትና ምርምር በማቅረብ የሚታወቅ ተቋም ነው እና እዛ ተቋም ውስጥ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በተሰነደው ልክ የኢትዮጵያ ወንጌላውያን ቤተ ክርስቲያናት ታሪክ የለም። ስለዚህ ያንን የተቋሙ ዳይሬክተር ሀሳቡን ሲያካፍለኝ በዛ ቁጭት ተነስቼ ነው የጻፍኩት። ስለዚህ ቁጭት የወለደው ነው ብለን እናስብ ይቻላል። ቁጭት ነው የወለደው እንጂ የታሪክ ተማሪ አይደለሽም። አይደለሁ። እኔ ለምን መሰለሽ መጽሐፉ መጥፎም ጥሩም ነው በሚለው አይደለም የምናወራው። ኦልሬዲ ከታሪክ ነው ስለሚል መጽሐፉ ጅምሩ ላይ ገና እንዲስተንሽው የኢትዮጵያ ወንጌላውያን ታሪክ ነው የሚለው እና ታሪክን ለመጽሐፍ ብዙ ጊዜ የታሪክ ባለሙያዎች ይመረጣሉ። በእርግጥ ዛሬ
በየትኛውም ርዕሰ ጉዳይ ላይ ሰዎች ብድግ ብሎ ይጽፋሉ። ግን ከእሱ አንጻር ምናልባት ሊዲያ የታሪክ ተማሪ ነች አጠቃላይ ወይም ደግሞ የቸርች ሂስትሪ ነው ያጠናችው ብዬ ግምት ስለተነሳው ነው። ስለዚህ ሊዲያ የታሪክ ተማሪም አይደለችም፣ መጽሐፉን እንድጽፍ ያደረጋት ቁጭት ነው የሚል ነው። ይህን ትልቅ ርዕሰ ጉዳይ እንግዲህ በቁጭት ነው የጀመርሽው። በቁጭት ጨረሽው ወይስ መሀል ላይ ምን ነበረ ሂደቱ? ሂደቱ ቁጭት ሊሆን አይችልም። ማለት የመጀመሪያው ስሜት እንዴት ብዙ ታሪክ ኖሮን በዚህ ልክ ሳይሰነድ ቀረ የሚል ቁጭት መጀመሪያ ይፈጠራል ሰው ውስጥ። ከዛ ሂደቱ ግን በቁጭት የሚጠናቀቅ ወይም በቁጭት መሄድ ላይሆን ይችላል። እንደጀመርኩት ሰነድ መሰብሰብ ነው የጀመርኩት ከየአብያተ ክርስቲያናቱ ማለት ነው። እና እሱን በመሰብሰብ ሂደት ብዙ ውጣ ወረዶች ነበሩት። አንዱ ችግር ዶክመንት የማድረግ ልምዱ ስለሌለን የተጻፉ ነገሮች ማግኘት በራሱ ከባድ ነው። ከዛ የተጻፉትን ነገሮች ደግሞ በትክክል ማስቀመጥ ይሄ ወደፊት ያስፈልገን ይችላል የሚል እምነት ስለሌለ ያንን በትክክል የተቀመጠ ነገር አንስቶ እንደመስጠት አልነበረም። ስለዚህ እሱ ምልልስ ያስፈልገው ነበረ። እሱን ለማድረግ የመጀመሪያው ስሜት ይሄ በቁጭት የተነሳውበት ስሜት ጠቅሞኛል። በቃ ይሆን ነገርማ ተሰርቶ ማለቅ አለበት የሚል ስሜት። በኋላ ግን ያ ሂደት ዶክመንት ስሰበስብ፣ ሰዎች ሳናግር፣ ይሄ መጽሐፍ እንዲጻፍ የጽሁፍ ዶክመንት ብቻ አይግድ አያስፈልግም፣ ያው ሌሎች ሜቶዶሎጂዎች መጠቀም አለብኝ። እዚህ በምስል የተቀመጡ ዶክመንቶች ካሉ፣ የድምፅ ዶክመንት ካለ እያልኩ በብዙ ቦታ ሄድኩኝ። የተወሰነ ነገር ማግኘት ቻልኩ። ደግነቱ አንዳንድ ከዚህ ውስጥ ከተጠቀሱት አብያተ ክርስቲያናት መሀል አንዳንዶቹ ጥሩ ዶክመንት ያላቸው አሉ። እንደ ምሳሌ ለማንሳት የቃለ ሕይወት ቤተ ክርስቲያን ቅጽ 1 ቅጽ 2 ብለው በወንድዬ አሌ የተጻፈና በጋሽ ጌታቸው የተጻፈው መጽሐፍ በጣም ጥሩ ሰነድ ነው። መካነ ኢየሱስም አላቸው። መካነ ኢየሱስ እንደዛ ከቃለ ሕይወትን ያነሳሁት እስከ ቅርብ ጊዜ ድረስ ያለውን ሰንደው ስላስቀመጡ ነው እንጂ ሁሉም የየራሳቸውን ታሪክ ለመጽሐፍ ለማስቀመጥ ሞክረዋል። እሱን በኋላ እንግዲህ በሂደት እናነሳዋለን። እኔ አሁን መግቢያውን የተወሰነ ነገር ካልሽን ተመልካቾች አንድ ጭብጥ እንዲያገኙ ብዬ ነው። የመጀመሪያው አሁን የታሪክ ተማሪ ካልሆንሽ ይህን ጽሑፍ ለመጽሐፍ ምን አይነት መንገድ ነው የተጠቀምሽው? መጽሐፉ የልቦለድ አይነት ወይም ደግሞ የአይነት ስሜት አለው ስታነቢው፣ እና ይሄኛውን መንገድ ለምን መረጥሽው? አሁን እንግዲህ እሱ አየህ አንተ እንደዛ ነው የተሰማ ልቦለድ አይነት ሆኖልሃል። ሜቢ አተራረኩ ሊሆን ይችላል እንደዛ አይነት ስሜት የሰጠህ። መጽሐፉ ግን ፋክት ነው። ስለዚህ ልቦለድ መሆን አይችልም። ፋክቱ አቀራረቡን ነው ያልኩት። አቀራረቡ መጽሐፉ ልቦለድ ነው ሳይሆን አቀራረቡ፣ ትረካው የልቦለድ ትረካ አይነት አንተ ጋር ተፈጥሯል። አይ ሌሎችም ሰዎች ጋር አለ። ጥሩ ነው። በዛ አንተ ሌሎች በያንቺን መጽሐፍ ምልከታ ላይ የጻፉ ሰዎችም እንደዚህ አይነት ሰነድ አግኝቻለሁኝ። እንደው እዛ የሚያከራክርም አይደለም። ግን አንቺ ይሄኛው መንገድ እንዴት መረጥሽው? ታሪክን ለመጻፍ ይሄኛው መንገድ የተሻለ ነው? ምክንያቱም ሌሎች የታሪክ መዛግብትን ሳገላብጥ በዚህ መንገድ አይገለጹም። እና ይሄኛው መንገድ እንዴት ቀለለሽ ወይ እንዴት መረጥሽ? ይሄኛውን ነው ዝም ብለን እሺ። እንደሱም ደግሞ ካልክ እኔ በልቦለድ መልኩ ጻፍኩት ካልኩ ነው አሁን ይሄን ላብራራልህ የምችለው። እኔ ጻፍኩት እንደዛ አይደለም። ያን ስሜት አንባቢያን ጋር ልታገኘው ትችል ይሆናል። መጽሐፉን ግን ስጽፈው እንዳልኩ የተጻፉ ዶክመንቶች እና ኢንተርቪዎች ተጠቅሜ ነው ጻፍኩት እንጂ በልቦለድ መልክ ብጽፈው አንባቢ ጋር ሲደርስ ቀለል ብሎ ይገባል የሚል ሀሳቡም የለኝም። እንደዛ እንደጻፍኩትም አላስብም። ስለዚህ ይህን ሀሳብ አንባቢዎች ጋር ነው ያለው። ኦኬ፣ እንለፈው እሱን። የመጀመሪያ ጥያቄ ተመልሶልኛል። የታሪክ ተማሪ አይደለሽም፣ ነገር ግን በቁጭት ገብተሽ ጽፈሻል። ጥሩ ነው በጣም። እኔ ሳነበው ቀለል ብሎኝ፣ በቀላል አቀራረብ፣ በቀላል መንገድ እኔ ሳነበው ደግሞ እንደ አንድ ተከታታይ ፊልም ወይም ተከታታይ ልብ ወለድ በሚመስል መንገድ ለእኔ በዛ ስሜት ሰጥቶኛል። ይሄ የእኔ ስሜት ነው፣ ሌሎች የሚጋሩታል። የዚህ መጽሐፍ ፋይዳው ምንድን ነው? ዋና ፋይዳው አሁን ታሪክ ይኖረን፣ ኦኬ፣
ማለት ከበደ ታሪክ ስለአለው እኔም ታሪክ ኖሬ ብሎ መቼም ሰው ታሪክ አይጽፍም እና ዋና ፋይዳው ከዚህ ይሄን ለመጻፍ ያን ይፈልግሽ ምንድነው? አንደኛው የኢትዮጵያ ወንጌላውያን አብያተ ክርስቲያናት በኢትዮጵያ ውስጥ የሰሩት ታሪክ ተሰንዶ መቀመጥ አለበት በዚህ መልኩ ማለት ነው። ቀደም እንዳነሳናቸው መካና ኢየሱስ ለብቻው ቃልዮት ለብቻው ሙሉንጌል ለብቻው ያሉ የጻፏቸው ዶክመንቶች ሊኖሩ ይችላሉ። ግን ሁላችን ይሄንን መስል ነበር የሚለውን ታሪክ ሰንዶ በዚህ ልክ ማስቀመጥ የግድ ያስፈልግ ነበር። አንዱ ፋይዳ ታሪኩን ለሚቀጥለው ጄነሬሽን ማሳለፊያ ይሆናል፣ ለጥናትና ምርምር ለሚፈልጉ ሰዎች ይሆናል። ከዛ ደግሞ በእውነት እንደዚህ አይነት መጽሐፍ ጽፎ ለታሪክ ማስቀመጥ ብቻ በቂ ነው የሚል እምነት የለኝም። የኔ ዋና ጉዳይ እነዚህ በዚህ መጽሐፍ ውስጥ የተጠቀሱ የወንጌል አርበኞች ወይም አባቶችና እናቶች ለወንጌል የከፈሉትን ዋጋ ብናውቅ አሁን ምን ሄደውን አካሄድ ማስተካከል እንችላለን የሚል እምነት አለኝ። ለወንጌል የተከፈለው ዋጋ መታሰር፣ መሰቃየት፣ ህይወት መስጠት ሆኖ ክርስቶስን ግን በሚገርም መልኩ አስተዋውቀውት ከሰው ጋር አገናኝተውት ነው የጨረሱትና ይሄ በዚህ ዘመን ደግሞ ላለችው ቤተክርስቲያን የመነሻ ምክንያት እንደገና የክርስቶስን ፍቅር የመቀስቀሻ ምክንያት እንደገና ከንቅልፋችን የመባነን ምክንያት ይሆናል ብያስባለሁ። እና ፋይዳውን በዛ መልኩ ብናየው ጥሩ ነው። ስለዚህ አንቺ እነዚህን ሶስት ነገሮች ነው ያስቀመጥሽ ሆነ መጽሐፉን ሳይ አንዱ ይትውልድ ለወንጌል የተከፈለው ዋጋ እንዲያቀላል ሌላው የቤተክርስቲያን ከተኛችበት እንድትነቃ ይላል እና የሊዲያ መጽሐፍ ቤተክርስቲያንን ከተኛችበት ያነቃታል? ተስፋ አደርጋለሁ። በምን ያነቃታል? አሁን ያለውን አካሄድ ማየት በቂ ይመስለኛል። አሁን ቤተክርስቲያን በእርግጥ ሰዎች ክርስቶስን ሊያውቁ ይገባል በሚል ልብ ተነስታ እያገለገለች ነው ወይ? ትክክለኛው የተልኮዋን እየፈጸመች ነው ወይ ብለን ጥያቄ መጠየቅ ያለብን ይመስለኛል። እሱ ላይ የጋራ ስምምነት ካለን አይ የለም እርስ በርስ እየተማሟቅን ነው ወተን ክርስቶስን እየሰበክን አይደለም ብለን ምናስብ ከሆነ በትክክል እጃችን ላይ ያደረሱት ይሄ ወንጌል የተከፈለበትን ዋጋ አውቀን እኛ ደግሞ ተነስተን ይሄንኑ ልናደርግ ይገባል ለሚል ክርስቶስ የሰጠነን የመጀመሪያውን ተልኮ እንድናስብ ያደርጋል። ስለዚህ ከዛ አንጻር ይሄ መጽሐፍ ከተኛንበት ያነቃናል ብዬ አምናለሁ። ስለዚህ ባንቺ ድምዳሜ ወይም እይታ ፕሮግራማችን እይታ ነው የኢትዮጵያ ወንጌላዊ ቤተክርስቲያን ጭልጥ ያለ እንቅልፍ ውስጥ ነሽ ብለሽ ነው የምታምኚው? ነውም አይደለም። ጭልጥ ያለ እንቅልፍ ውስጥ የገባናለን። ነቅተው ደግሞ እያገለገሉ ያሉ ጥቂቶች አሉ። አብዛኛውን በጥቅል ንገሪን ካልከኝ ግን አብዛኛው እንቅልፍ ውስጥ ነው። ስለዚህ ይሄ ማሳያ ማንሳት እንችላለን እንደበለጠ እንቅልፍ ውስጥ ለመሆናችን ለመሆናችን አንዱ ምክንያት ወይም አንድ ልንጠቅስ የምንችለው ነገር አሁን የኛ ማህበረሰብ የገባበት ቀውስ በእርግጥ ቤተክርስቲያን ባለችበት በነገሰችበት ዘመን ውስጥ የሚሆን ነው ወይ ብለን ማንሳት እንችላለን። ይሄ ማህበረሰብ ከትናንትና የባሰ ውድቀት ውስጥ ሲገባ ቤተክርስቲያን በእርግጥ ክርስቶስን እየሰበከች ከሆነ ሰው ከእግዚአብሔር ጋር ሰው ከሰው ጋር ተስማምቶ መኖር ይችላል። ይሄ ውድቀት የመጣው እኮ ቤተክርስቲያን ስራዋን በሚገባ ስላልሰራች ነው ብያምናለሁ። እንደ አንድ ምክንያት እንምዘዝ ብለን ካሰብን ማለት ነው። ወይንም ጠጋ ብለን በየአምልኮ ፕሮግራሞቻችን ላይ የትኛው ነገር ነው ትኩረት ተሰጥቶት እየተሰበከ ያለው? የእውነት ክርስቶስን ለማሳየት ነው ወይ ሰባኪያችን ፊት ለፊት የቆመው? ከዛ ተምረን ስንወጣ ከክርስቶስ ጋር እንደገና አዲስ ፍቅር ውስጥ ገብተን እንደገና ለበቀላል ዳኑት ለመስበክ የሚያስሮጥ አይነት ፍቅር ውስጣችን ተቀስቅሶ ከዛኛ ደግሞ ከቤተ ክርስቲያን ስንወጣ በህይወታችን የሚገለጠው ነገር ክርስቶስን የሚሸት ሆኖ ነው ወይ? ይሄንን አዎ በቃ እንደዚህ ነን የሚለኝ ማገኘው በጣም ጥቂት ይመስለኛል። አብዛኛዎቻችን ስለምድር እንሰበካለን። አብዛኛዎቻችን ከምድር ጋር ተጣብቀናል። ምቾት ድሎት እንጂ ቤተ ክርስቲያን እግዚአብሔርን በመምሰል ውስጥ እያለፈች እየተሰደደች ግን እያበራች ትኖራለች የሚለው ከውስጣችን ቀስ እያለ ይወጣ ይመስለኛል። ስለዚህ ተኝታለች። በአብዛኛው እንየው ከተባለ ቤተ ክርስቲያን ተኝታለች። በጣም ጥቂት ደግሞ በእውነት እግዚአብሔርን እየመሰሉ የሚኖሩ ሰዎች ደግሞ አሉ።
የለም ጠቅላላ ማለት አልፈልግም ብዬ ነው። አሁን አይደለም ድምዳሜ ያልኩ አልሰጥም፣ ግን አልሰጥም። እንደ ቤተ ክርስቲያን ግን እንቅልፍ ውስጥ ነን እና የቤተ ክርስቲያናችንን ይህን ታሪክ ብታነቡ ትቀሰቀሳላችሁ፣ ከእንቅልፋችሁም ትነቃላችሁ። ስለዚህ ከእንቅልፍ የሚያነቃ ደወሉን የጻፍኩት እያልሽን ነው ያሰማሁት። እኮ እንደዛ እንድንረዳው ብዬ ነው። መጽሐፍሽ በታሪክ እይታ እንዴት ነው አንቺ የምታዩ? ወይስ ሌሎች እንዴት ቢያዩት ነው ጥሩ የምታስቢው? አሁን የቤተ ክርስቲያን ታሪክ ነው ካል፣ በታሪክ እይታ ምን አይነት ቦታ ቢኖረው ነው? ወይስ ምን አይነት በታሪክ እይታ የአንቺ መጽሐፍ ምን አይነት ቦታ እንዲኖረው ታስቢያለሽ? ከታሪክ አንጻር ምን መሰለ፣ ይሄ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ታሪክ ይበል እንጂ ርዕሱ የኢትዮጵያ ወንጌላውያን አብያተ ክርስቲያናት በኢትዮጵያ ውስጥ የሰሩት ታሪክ የኢትዮጵያም ነው። የቤተ ክርስቲያን ብቻ አድርገን የምናስቀምጠው አይደለም። እዚህ ውስጥ ሚስዮናውያኑም ሆኑ ሌሎች ኢትዮጵያውያን ወንጌላውያን የሰሩት ስራ በኢትዮጵያ ታሪክ ውስጥ ጎልቶ መታየት አለበት ብዬ ነው የማስበው። ስላልተነገረ እንጂ ጎልቶ መታየትም ጎልቶ መውጣትም አለበት። ለምሳሌ በታሪክ ውስጥ ማህበረሰብን መቀየር አንድ ትልቅ ታሪክ ነው እኮ አይደል? ማህበረሰብን መቀየር ስል የአኗኗር ዘይቤያቸውን፣ ትምህርታቸውን፣ እውቀታቸውን፣ ጤናቸውን ያን ሁሉ የዳሰሰ ነው የነዚህ አካሄድ። ለምሳሌ አንድ የሚስዮን ጣቢያ ሲከፈት ይማራሉ፣ መሰረታዊ ትምህርት ያገኛሉ፣ ከዛ ጤናቸው ላይ ሕክምና ያገኛሉ፣ አመጋገብ ስርዓታቸውን ይቀይራሉ፣ የስራ ስርዓታቸውን ይቀይራሉ። ይሄ አገርን መስራት ማለት ነው። ይሄንን ደግሞ ሚስዮኖቹ ብቻ ሳይሆኑ ኢትዮጵያውያን የተረከቡ ኢትዮጵያውያን በሙሉ ያደረጉት ነው። ኢትዮጵያ እኮ 3000 ዘመን የቆየች ሀገር ነች። እንደ ሀገር ታሪክ አላት፣ ትውፊት አላት። ሚሽነሪዎቹ መጥተው እንደገና ይሰሯታል እንዴ? ታሪክ ዛሬ 3000 ዓመት የነበረች ሀገር ስለሆነች ተሰርታ አልቃለች ማለት አይደለም። አገር በየቀኑ ትሰራለች፣ በየቀኑ በእኛም ዘመን አሁን እኛ ባለንበትም ዘመን እየተሰራች ነው፣ ወደፊትም ትሰራለች። ሁልጊዜ ግንባታው የማይቋረጥ ማለት ነው። በዚህ ሂደት ውስጥ እነዚህ ሰዎች የሰሩት ስራ ምንድን ነው? ሪሊ ለአገር ጠቅመዋል ወይ? ምን ታሪክ ትተውልን የሄዱት ብለን እንጠይቅ ካልን ግን በጣም የሚገርም ስራ ሰርተው ነው የሄዱት። ከ600 በላይ ትምህርት ቤቶች፣ መሰረታዊ ትምህርት ቤቶች ገንብተዋል። ምን ማለት ነው ከ600 በላይ? ይሄ እንደውም በአንድ የኢትዮጵያ ክፍል ውስጥ ሲታይ ማለት ነው። በጠቅላላው ኢትዮጵያ ውስጥ የሰሩትን ስራ ብለህ ስታስብ ደግሞ በጣም ትልቅ ነው። የገነቧቸውን ሆስፒታሎች ብለህ ስታስብ ቀላል አይደለም። በተለይ በተለይ ለምሳሌ የአለርት ሆስፒታል ለምስራቅ አፍሪካ የሚሆን አይደል የገነቡት ሆስፒታል፣ ፓስተር ኢንስቲትዩትን የሚያክል ትልቅ ሆስፒታል ማለት ነው። ትልቅ ኢንስቲትዩት ነው የገነቡት። ደደር፣ ሀረር አካባቢ እንደዛ እየጠቀስ። ስለዚህ በልማት አቅጣጫ ያደረጉትን በልማት አቅጣጫ አንድ ጎን ነው። ከዛ ደግሞ ሲቀጥል የማህበረሰቡን የአኗኗር ዘይቤ ቀይረውታል። ይህንን ስል ሰዎች ይመገቡ የነበረውን አመጋገብ እንዲቀይሩ የጓሮ አትክልት ከማስተማር ጀምሮ ፍራፍሬዎችን ከማስተማር ጀምሮ አልነበራትም ወይ ልትለኝ ትችላለህ። ያልነበረባቸው አካባቢዎች ግን ነበሩ። የጓሮ አትክልት የሚባልም አያውቁ፣ ፍራፍሬ የሚባልም አያውቁ። እነዛ መካከል ግን ገብተው የሰሩት ስራ የህዝቡን አመለካከት ቀይሮታል። የገባር ስርዓትን ቀይረዋል። የባሪያ ፍንገላ ላይ ያመጡት ተጽዕኖ እኮ ቀላል አይደለም። ይህንን የትኛው ቤተ እምነት ነው የሰራው ብለህ ጠይቀኝ። እነዚህ ሰዎች ገብተው ሲሰሩ ግን የነበረውን የባሪያ ንግድ እንዲቆም ከባድ ተጽዕኖ ፈጥረዋል። ይሄ እኮ ትልቅ ታሪክ ነው። ታሪክ እያልን ከሄድን ማለት ነው፣ አገር ስትገነባ ይህንን እያዋጣ ከሄድክ ነው በታሪክ ውስጥ ወይም በአገር ውስጥ ድርሻ የሚኖር። ይሄ መጽሐፍሽ ላይ ያለው ታሪክ የኢትዮጵያ ወንጌላውያን ታሪክ ነው ወይስ የሚስዮናውያን ታሪክ ነው? ሁለቱን በአንድ ላይ እና ለየብቻ ማየት ይቻላል? ይቻላል። የመጀመሪያው የመጽሐፉ ምዕራፍ ሚስዮናውያን በኢትዮጵያ ነው የሚለው ትኩረት አድርገውም የሚያወራው ኢትዮጵያ ውስጥ የገቡ ሚስዮናውያን እነማን ነበሩ፣ ሪሊ ምን ሰሩ፣ ለወንጌል የወንጌል ተልኳቸው እንዳለ። ስለዚህ ለምን ርዕሱ የሚስዮናውያን ታሪክ ለምን አልሆነም ብዬ ነው። ለምን የሁለቱን የሚጎላው በጣም ሰፊ ምዕራፍ የሚይዘው የሚስዮናውያን ታሪክ ስለሆነ የሚስዮናውያን ታሪክ በኢትዮጵያ ውስጥ መጻፍ አለበት። ምክንያቱም ኢትዮጵያ ውስጥ ነው የሚሽን ስራ የሰሩት። አያስፈልግም እያልኩሽ አይደለም፣ እንደው ግን የሚበዛው የመጽሐፉ
ሽፋን የሰጠው የሚስዮናውያን ታሪክ ነው። የኢትዮጵያ ወንጌላውያን ታሪክ ወደ ኋላ አካባቢ አንስተሸዋል። በጥሩ ሁኔታ ነው የተቀመጠው። ግን እንደ ታሪክ ስታዩ የሚስዮናውያን ታሪክ ነው ወይስ የወንጌላውያን ታሪክ ነው የሚለውን ንጥለሽ እንደው ባጭሩ አሳይኝና ሌላ ጥያቄ። አሁን ይሄ የመጀመሪያው ምዕራፍ ነው ሚስዮናዎቹ ላይ የሚያተኩረው። ሐሳቡ ግን ተንደርድሮ ይሄዳል። የሚበዛው ሚስዮናውያን ላይ ያተኩራል ብዬ ነው። ለምን ተጻፈ አይደለም ግን ከርሱ ጋር የኢትዮጵያ ስለሚል ሁለቱን ለየብቻ መስራት አይቻል ነበር ወይ? የሚስዮናውያን ታሪክ ለብቻ፣ የኢትዮጵያን ታሪክ ለብቻ ማስቀመጥ አልቻልሽም ወይ? አንድ ላይ ካደረግሽው ደግሞ የሚበዛው ሽፋን አንድ ምዕራፍ ላይ ሚስዮን ብትይም ቀጣዮቹም ያሉት ነገሮች ከሚስዮን ታሪክ ጋር እየተቆራኙ ነው የሚሄዱት። ብቻውን ነጥለሽ ታደርጊው አትችይም ወይ ነበር? ለምን ይነጠላል? እዚህ ጋር እኮ አሁን ለምሳሌ የመጀመሪያውን የተነሳሁበትን ሚስዮኖቹ ከ1627 ከመጀመሪያው ሚስዮናዊ ተነሳሁ። የዛሬ 333 338 ዓመት። ስለዚህ ከእሱ ተነሳሁና የእነሱ አገባብ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ላይ ያለው ድርሻ ትልቅ ስለሆነ መነሳት ስላለባቸው ተነሱ። ከዛ በኋላ ግን እነዚህ ሰዎች እኮ የአገሩን ሰው ለማወቅ የአገሩን ሰው ማግኘት አለባቸው፣ ቋንቋ መማር አለባቸው፣ ባህሉን ማወቅ አለባቸው። በዛ ሁሉ ውስጥ ኢትዮጵያውያንን ተነጥለው መስራት የሚችሉ ሰዎች አይደሉ። ለምሳሌ ፒተር ሃይሊንግ ዮሐንስ ወንጌልን እንዲተረጉም እኮ በአማርኛ አማርኛ ማወቅ አለበት። እንደሱ አይደለም። አልተረዳሽኝም ማለት ነው ወይ? ደግሞ ትንሽ ላስረዳሽ ሞክር። ብቻቸውንማ ሊሰሩት አይችሉም። የመጡትም ኢትዮጵያውያን ወንጌል ለመስበክ ነው። ስለዚህ የትኛውም ሚስዮናዊ ሲመጣ ከኢትዮጵያዊ ጋር ነው የሚሰራው። እኔ ታሪኩን ስትጽፊው የሚስዮኖቹ ታሪክ ለብቻ ቢሆን የሚስዮናውያን ታሪክ ለብቻ ቢሆን እና የኢትዮጵያ ቤተክርስቲያን ታሪክ ለብቻ ቢሆን አሁን የሚስዮናውያን ታሪክ የኢትዮጵያ ቤተክርስቲያን ታሪክ ተጭኗታል። ይሄ ማለት ሁለቱ ይፋታሉ እያልኩ አይደለም። ከስነ ጽሁፉ እንትን አንጻር ግን ለየብቻ ማድረግ አልቻልችም ወይ ነው? ለየብቻ መሆን የለባቸውም በእኔ እምነት። ለምን ለየብቻ መሆን የለባቸውም? ሁለቱም ተያያዥ ናቸው። ሚስዮናውያን መጡ፣ ወንጌልን ሰበኩ። ወንጌል የተሰበከላቸው አባቶችና እናቶች ደግሞ ወጥተው ለራሳቸው ሕዝብ ወንጌልን ሰበኩ። ተያያዥነት ወይም ተቀጣጣይ ነገር እንጂ የሆነ ቦታ ላይ ሚስዮኖችን አቁመህ ኢትዮጵያውያን የምታስኬድበት አይደለም። ከዛ ሲቀጥል ደግሞ እዚህ ውስጥ የተነሱት 9 የሚሆኑ አብያተ ክርስቲያናት ናቸው። 9 አብያተ ክርስቲያናት ውስጥ ሚስዮናውያኑ ያደረጉት አስተዋጽኦ አለ። እነሱ ደግሞ ምንም ሳይኖሩበት የወንጌል አገልጋዮች ሄደው የሰሩት ስራ አለ። ይህንን ነጣጥሎ ማየት አይቻልም። አብሮ ነው መቀመጥ የሚችለው። ብዙውን እንደውም የተገለጸው እዚህ ውስጥ ስለ ሚስዮናውያን ሳይሆን ብዙ የተገለጸው አብያተ ክርስቲያናት የሰሩት ስራ ነው። ለምሳሌ ሉትራንን ውሰድ። ሉትራን ላይ የመጡና ያስጀመሩ ሚስዮናውያን አሉ፣ ሉትራን መካነ ኢየሱስ። ከዛ በኋላ ግን የሰሩት ሰዎች በስም የተጠቀሱ አሉ እዚህ ውስጥ። የሰሩት ሰዎች ምንድን የሰሩት ከነሱ ተቀብለው የሚለው በደንብ በግልጽ ተቀምጧል። መካነ ኢየሱስም ጋር ስትሄድ እንደዚሁ፣ ቃለ ሕይወት ጋር ስትሄድ፣ መሰረተ ክርስቶስ ጋር ስትሄድ እንደዚህ። እነዛ ሰዎች ያቀበሉትን ነገር ተቀብለው በማቀባበል የሰሩት ስራ በጣም ሰፊ ነው። የዱላ ቅብልሹ ተያያዘ ነው፣ የተያያዘ ነው። መነጠል አይችልም፣ ለየብቻ መሄድ አይችልም። መልካም፣ አንድ ነገር ላንሳለሽ። በጣም ሰፊ ሽፋን የሰጠሽው ወይም ደግሞ በተለያየ መልክ ተደጋግሞ የሚጠቀስ ነገር አለ እና እንደ አንድ አንባቢ ሳየው የተሰማኝን ወይም ደግሞ የኔ ምልከታ ነው ማካፈልሽ። ሚስዮናውያን ለምን ኢትዮጵያን መረጡ የሚል ጥያቄ ይጠየቃል። ነገስታቶቹም አንስተዋል፣ አንቺ መጽሐፍሽ ላይ አመላክተሽዋል። በተለይ በወቅቱ የነበሩ ነገስታት የሚጠይቁት ጥያቄ አንድ ነገር ነበረ። ኢትዮጵያ ክርስትናን የተቀበለች አገር ነች፣ በዙሪያ ያሉ ደግሞ ሀገራት ለክርስትና ዝግ ናቸው። ስለዚህ እናንተ ሚስዮናውያን በእውነት ክርስቶስን ለመስበክ ከሆነ ወደ ኢትዮጵያ የምትመጡት እኛ ቀድመን ክርስቲያኖች ነን ወይ ክርስትናን ተቀብለናል? መቼም የክርስትና ሁሉ መለኪያ ወንጌላዊ መሆን ነው ብዬ አላስብም። አንቺም እንደሱ ትረዳለች ብዬ አላስብም። እንዲህ አይነት ጥያቄ ነበራቸው ንግስታቱ። ስለዚህ እኛ ጋር ከምትመጡ በዙሪያችን ወንጌል ወዳልተቀበሉት ሀገራት ለምን አትሄዱም የሚል ጠንካራ ሙግት ነበራቸው ነገስታቱ። የነገስታቱ ጥያቄ በወቅቱ ትክክል ነው ወይስ ትክክል አይደለም ብለሽ ታስቢያለሽ? ትክክል ነው ትክክል አይደለም ከምንል ምን ነበረ እንዲፈሩ ያደረጋቸው ብንል መልሱ ጋር እንደርሳለን ብዬ አስባለሁ። እንዲፈሩ ያደረጋቸው ልክ ከፕሮቴስታንት ሚስዮናውያን ከመምጣታቸው በፊት የመጡት
የካቶሊክ ሚስዮናውያን ያሳደሩት ተጽዕኖ ያመጡትም ጥፋት ከባድ ስለነበር የዚህን ህዝብ ወይም የኛን ሀገር ህዝብ እምነት እና ባህል ለማጥፋት አልፎም ለወረራ ነው የመጡት የሚል ስጋት ነበራቸው። መቼም አንድ ነገር ስትፈራ ልትጠነቀቅ ስትሞክር ከኋላ የሆነ የተጎዳህበት ነገር ሲኖር ያ ነው ወደዛ የሚገፋ እንድትጠረጥር የሚያደርግህ እንድትፈራ የሚያደርግህ እርምጃ እንድትወስድ የሚያደርግህ ከኋላ ያለ ታሪክ ነው። አንዱ ከኋላ ያለ ታሪክ ኢየሱሳውያን የመጡ ጊዜ የኦርቶዶክስ እምነት ተከታዩ ላይ ያደረሱት ተጽዕኖ በጣም ከባድ ስለነበረ ማንም ነጭ አገር ውስጥ እንዳይገባ እስከ መከልከል ድረስ ደርሰው ነበር። ከዛ በኋላ የመጣው ፒተር ሃይሊንግ በአጼ ፋሲል ጊዜ እንዴት ገባ? እንዴት ፊት ሰጡት ሊያስብል ይችላል። ገባ የንጉሱ አማካሪ እስከ መሆን ደረሰ፣ የህግ ባለሙያም ስለነበረ። ያ ፍርሃታቸው ቀስ እያለ እንደገና የተቀሰቀሰው መጽሐፍ ቅዱስ የሚያጠኑ ማህበር ወይም ህብረት መመስረት ሲጀምር ማስጠናት ሲጀምር ነው እንደገና ያ ነገር የተነሳውና ከሀገር እንዲወጣ የተደረገው። በኋላ አንተ ያነሳኸውና ይህንን ስጋታቸውን በጣም ያስተጋቡት አጼ ዮሐንስ ናቸው። አጼ ዮሐንስን እንደዛ አስባላቸው፣ እንደውም ሂዱና ኢየሩሳሌም ስበኩ፣ ክርስቶስን የሰቀለች ሀገር እሷ ናት፣ እኛ አይደለንም፣ እኛማ ክርስቲያኖች ነን ብለው ለመግፋት ሞክረዋል። ይህንን ስልህ ሚስዮናውያኑ ፍጹም ንጹህ ፍጹም ለወንጌልና ክርስቶስን ለማስተዋወቅ ነው እንጂ ሌላ ምንም አላማ ሳይኖራቸው ነው የገቡት። አጼ ዮሐንስ ወይም ሌሎች ነገስታት ስላልተረዷቸው ነው እያልኩ አይደለም። እንደዛ አይነት ከጀርባ የሆነ አጀንዳ ያላቸው ሚስዮናውያን ሊኖሩ ይችላሉ። ያንን ስጋታቸውን እንዲናገሩ እንዲወጡ ከአገር አስደርገዋል። የኤርትራ ድንበር አካባቢ ነበር ረጅም ጊዜ የተቀመጡት ሚስዮናውያኑ በአጼ ዮሐንስ ውሳኔ። ያ የሆነው አንዱ ሚስዮናውያኑ የምር ምንድን ነበር ትኩረታቸው? ይቺ ሀገር ወንጌል ያስፈልጋታል ብለው ነው ወይ ብለን እንድንል የሚያደርገን የሰሙት መረጃ ነው። ሲሰሙ የቆዩት መረጃ ያቺ ጥንታዊት ቤተ ክርስቲያን ወይንም ክርስቶስን ታስተዋውቃለች ብለን የምንላት ቤተ ክርስቲያን እምነቷ ላይ የተቀየጠ ነገር አለ፣ ሄደን እኮ ተሐድሶ ማምጣት እንችላለን የሚል ነው እንጂ ኖ ይሄ በሚስዮናውያኑ ያለ አቋም ነው። እሱን እኮ ነው የማስረዳ። ግን እኔ አሁን የሁለቱንም ጎን ላስረዳ። ያኛውን እንዳይደበዝዝ ብዬ ነው የመጀመሪያው። አይደበዝዝም። እሱን አያይዘሽ ለምን መሰለሽ እኔ ወደ ሚስዮናውያኖቹ ገና ብዙ ጥያቄ አለ ይመጣበት። የእኔ የመጀመሪያው ጥያቄ ያልተመለሰው ጥያቄ ለምን መሰለች ስጋታቸው አሁን እኔም አንቺም ለእውነት ነው የምናወራው፣ ስላለፈም ታሪክ ነው የምናወራው። ይህም መጽሐፍ አልጻፍሽውም ብለሽ እናስብ። የንግስታቶቹን ታሪክ የንግስታቶቹን ጥያቄ እንየው። ጥያቄያቸው ጀኒውን ነው። እሱ ብቻ ሳይሆን መሬት ላይም ደግሞ ያለ ነው። ቢያንስ ኢትዮጵያ ክርስትናን የተቀበለች ነች። እንደ ሀገር ለወንጌል በር ከፍታለች፣ ታጠምቃለች፣ ክርስትናን ትከተላለች ምናምን። ኦርቶዶክስ ሊሆኑ ይችላሉ፣ ካቶሊክ ሊሆኑ ይችላሉ፣ ሌላ ጉዳይ ነው እሱ። ያን ያክል ደግሞ በኢትዮጵያ ዙሪያ ያሉ ሀገሮች ደግሞ እስካሁን ድረስም እንኳን ቢሆን ለወንጌል ዝግ ናቸው። ስለዚህ ከዛሬ 338 ዓመት በፊት ጀምሮ ሚስዮናውያኖቹ ሆነ ነጮቹ አይናቸው ኢትዮጵያ ላይ ያረፈው ለኢትዮጵያ ሕዝብ ወንጌል ከመስበክ አንጻር ነው ወይስ ሌላ ፍላጎት አላቸው የሚለውን በደንብ መልሰ ነው ከሄድን በኋላ ወደዚህ እንምጣ እንጂ ካልሆነ የመጀመሪያው ጥያቄ ይደበዝዛል። እና እሱን ነገር በደንብ ያንቺን እይታ አሳየኝ። በነገስታቶቹ ቦታ ሆነሽ ይሄ የተቀመጥሽበትን ቦታ እንደ ዙፋን ቁጠሪ። በዛን ወቅት እንደነበሩ ነገስታት ስጋታቸው ትክክል ነበር አይደለም የሚለውን መልሰን እንለፍ፣ ግድ የለሽም። ከዛ ወደዚህ እንደረደራል። እሱ ጋር ለመንደርደር እና ይሄኛውን ጥያቄ ክሊር ለማድረግ የሁላችንንም ጎን ነው ማየት ያለብን። ነገስታቱ ምን አሰጋቸው? ሚስዮናውያኑ የምር ለምን መጡ ብለን ነው መነሳት ያለብን። ከዛ ለኢትዮጵያ ህዝብስ ምን ጠቀሙት? ሶስት ጎን አሉ። ይሄና ያንተን ጥያቄ ለመመለስ የመጀመሪያው ጉዳይ ነገስታት ለምን ፈሩ ብለህ ስትለኝ የፈሩት ከጀርባ ታሪክ ስላለ ነው። ከጀርባችን ምን ነበረ? ሚስዮናውያኑ ከመምጣታቸው በፊት ኢትዮጵያ ውስጥ ምን ተከናውኖ ነበር የሚለውን የግድ ማየት ያስፈልጋል። ምን ሆኖ ነበረ? አይ ኢየሱሳውያን ሲመጡ የመጡትና የገቡት ወታደሮች ፖርቹጋሎች ኢትዮጵያን በጦርነት ለማገዝ ነበር።
ከነሱ ጋር ግን ተከተለው ሚስዮናውያን መጡ፣ ካቶሊክ ሚስዮናውያን። እነሱ ሲመጡ ህዝቡን አስገደዱትና ሃይማኖቱን እንዲቀይር አደረጉት። ሃይማኖቱን እንዲቀይር ደግሞ ሲያረጉ መጽሐፍ ቅዱስ ብቻ እንዲያነብ ነግረውት አይደለም፣ እርምጃ ተወስዶባቸው ነበር ሰዎች ላይ። ስለዚህ ያ እነዚህማ ሊያጠፉን ነው የመጡት በሚል እንዲወጡ ተደረገ። ከዛ በኋላ የሚመጣ ማንኛውም ነጭ የሚታየው በዛ መነጽር ነው። ኢየሱሳውያን በታዩበት መነጽር ነበር የሚታዩት። ከዛ ተነሱና ነገስታት ፒተርም ይምጣ ማንንም ይምጣ የሕግ አማካሪም ይሁን ምንም ይሁን እነዚህ ሰዎች ሊያጠፉን ነው የሚመጡት፣ ያለንን እምነት ለመገልበጥና አገሪቱን ለመውረር ነው እንጂ በሌላ በጃዙር እነዚህ ሰዎች ሌላ እንትን ይሄ ቅናቱ ኖሯቸው አይደለም የሚል ስጋት ነበራቸው። የነገስታቱን ስጋት ስናነሳ ማለት ነው። ሚስዮናውያን ደግሞ የእውነት ለምን መጡ ብለን እንጠይቅ ከተባለ የመጡት ወንጌላውያን አብያተ ክርስቲያናትን ኢትዮጵያ ውስጥ እንመሰርታለን፣ ፕሮቴስታንትን እናስፋፋለን በሚል አይደለም የመጡት። የመጀመሪያው አመጣጣቸውም 200 ዓመት ገደማ የፈጁትም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ ተሐድሶ እናመጣለን። ይሄ አንደኛው ቡድን ነው። ሌላ ቡድን ግን ነበር በመጽሐፍ ላይ ይሄንን ይዘው መጡና ቤተክርስቲያን መስረት ሳይሆን እንደውም መሰራት ያለበት ሰው የሚያነበው ነገር ሊገባው ስለሚገባ የሚነገራቸው ነገር ለሁሉም ሰው በሚገባ ቋንቋ መምጣት አለበት በሚል አይተው እንደሆን አብዛኛዎቹ የሰሩት የትርጉም ስራ ነበር፣ መጽሐፍ ቅዱስን መተርጎምና ለቋንቋቸው በሚቀርብ መልኩ ማቅረብ። በትግርኛ ቋንቋ የተተረጎሙ መጽሐፎች አሉ። እንዳየኸው መጀመሪያ አካባቢ የገቡት ሚስዮናውያን ሉቃስ ወንጌልን ክርስቲያን ኮግለር የሚባል ሰው ተርጉሞታል። ቅድም አንስቼዋለሁ፣ ፒተር ሃይሊንግ ዮሐንስ ወንጌልን ተርጉሟል። ደቡብ አካባቢ ሄደው ማርቆስን በጎፊኛ ቋንቋ ተርጉመዋል፣ ባህዲኛ ቋንቋ እያሉ እንደሚሄዱበት አካባቢ የትርጉም ስራ ሰሩና ምንድን ነበር አላማቸው? በቃ ተሐድሶ ይምጣ፣ ሰው የሚያነበው ነገር ከገባው የሚከተለውን ነገር ያውቀዋል። ክርስቶስ የሌለባት ቤተ ክርስቲያን ልትሆን አይገባም የሚል አቋም ሁሉም ሚስዮናውያን ይዘው ነበር። ይሄንን ይዘው ሲመጡ እግረ መንገድ ሚስዮናውያን አመጣጣቸውን እዚህ ውስጥ እንዳየኸው አንዳንዶች አገሪቱን ለማጥናት ይመጣሉ። ሆን ብለው ይቺ ሀገር ምንድን ነው የሚያስፈልጋት? ስለ አባይ እኮ ያጠናው ሰው በታሪክ መጽሐፎችም ታገኘዋለ፣ እዚህ ውስጥም ታገኘዋለ። ምንድን ነው ይቺ ሀገር የሚያስፈልጋት? ምን ብናደርግ ከእሷ መጠቀም እንችላለን? ብለው የመጡ ሰዎች አሉ። በዛው ልክ ደግሞ ክርስቶስን እናስተዋውቃትና እውነተኛዋ ቤተ ክርስቲያን ትቀጥል የሚል ደግሞ አቋም የነበራቸው ሰዎች አሉ። ከእነሱም መሀል ሰዎች አይደሉ ሚስዮናውያንም ቢሆኑ ተልኳቸው ወንጌል ነው ብለን ብናስብም ሂድን አጀንዳ የነበራቸው የሉም እያልኩ አይደለም፣ የነበራቸው ሰዎች ደግሞ ነበሩ። በዚህ ውጥረት ውስጥ ነው ነገስታቱ ያለፉት። ይሄ አንዱ ህዝባችንን ከኛ ሊነጥሉት ነው፣ ከቆመበት መሰረት ሊነቀንቁት ነው የሚል ፍርሃት ነበር ነገስታቱ ዘንድ። ከዚህ የተነሳም እንዲገፉ እንዲወጡ ያደረጓቸው ነበሩ። ይሄ ሁሉ ነገር ደግሞ እያለ በአጼ ምኒልክ ዘመን ስትመጣ ትምህርት እንዲስፋፋ ከመፈለጋቸው የተነሳ ትምህርት ቤቶች እንዲከፍቱ መንገድ ይከፍቱላቸው ነበር። መጀመሪያ ባሌ አካባቢ ትምህርት ቤት እንዲከፈት አድርገዋል አጼ ምኒልክ። ለምን ስትል ህዝቡ መማር አለበት፣ ማወቅ አለበት፣ መለወጥ አለበት። ሊያስቆምሽ ነው፣ ረዥም ሰዓት ታግሽ የሰማሁሽ ወድጄዋለሁ ሀሳብሽን። እኔንም አንቺንም አንድ ነገር አስማምቶን ወይ ደግሞ ለያይቶን ወደሚቀጥለው ሀሳብ ብናልፍ ደስ ይለኛል። ቅድም በአንቺ ንግግር የባህል ወረራ እንዳይመጣ የሚል ስጋት ነበረባቸው ነገስታቱ። ሚስዮናውያን ኢትዮጵያ ውስጥ የባህል ወረራ አምጥተዋል አላመጡም? ያመጧሉ ስንል ለምሳሌ ደቡብ አካባቢ የነበረ የሙዚቃ መሳሪያ ጠንቋይ ቤት ይጠቀሙበት ስለነበረ ይህንን ከበሮ ይህንን ዋሽንት አትጠቀሙም፣ ቤተ ክርስቲያን ስትመጡ የምትጠቀሙት በአኮርዲዮን በጊታር በምናምን ነው ብለዋቸው የእነሱን የሙዚቃ መሳሪያ እንዲጠቀሙ አድርገዋል። ይህንን የደቡብ አካባቢ ያሉ ክርስቲያኖችም ይሄ ወረራ ነው ብለው የተቃወሙ አሉ። ጊዜው ካለፈ በኋላ ቢሆንም በዛ ከሄድክ ይሄማ ወረራ ነው ልትል ትችላለህ። እነዛም ግን ያደረጉበትን መንፈስ ማዳመጥ ጥሩ ነው። ለምን አደረጉ? ለምንድን ነው ያንን የባህላዊ ዋሽንት እንዳይጠቀሙ ያደረጉት? ኖ አሁን የእነሱ ማዳመጥ ጥሩ ነው። እኔ ወደዚህ ጥያቄ እያዘነበልኩ የመጣሁት ነገር ነገስታቶች በወቅቱ የነበሩትን ነገስታት ልትረጃቸው አልፈለግሽም ስትጽፊ። ብርሽ በጣም ጨክኗል ነገስታቶቹ ላይ
እሱን ላሳይሽ ፈልጌ ነው። ይህን ካልኩ አሁን እየተግባባን መንሄድ ይመስለኛል። ምክንያቱም እየመለስኩሽ እያስቆምኩሽ ከምንሄድ በጽሁፍሽ ውስጥ ነገስታቶቹ ላይ ጭካኔ ያለው የብዕርስ ጭካኔ ያለው ነገስታቶቹ ገፊ እንደሆኑ አሳዳጅ እንደሆኑ ነው የሚያሳየው አጠቃላይ ይዘቱ። ይሄ ደግሞ እኔ ጥያቄውን ያነሳሁት እንደ አንድ አንባቢ ነገስታቶቹ ገፊና አሳዳጅ የሆኑት ሚስዮናውያኖቹ ወንጌልም ወንጀልም ይዘው የመጡ ሰዎች ስላሉ ነው የሚል ሀሳብ አንስተናል። ኦልሬዲ ሂድን አጀንዳ ያላቸው ማለት ያው ወንጀል እንደማለት ነው። በአንድ እጃቸው ደግሞ ወንጌል አለ። ይሄን ኢትዮጵያ ውስጥ ብቻ ሳይሆን በመላው አፍሪካ በየትም ዓለም አድርገውታል። አሁን የእኔ ችግር ምን መሰለሽ፣ በወቅቱ ሚስዮናውያኖቹ የመጡበትን ሁሉንም አጀንዳ ለወንጌል ነው ለእግዚአብሔር መንግስት ነው ብሎ ማሰብና በወቅቱ የነበሩትን ነገስታቶች ጥያቄ ወይም ደግሞ ስጋት ግምት ውስጥ ካላስገባን ታሪክን እናዛባለን፣ ወይም ደግሞ አንዱን ሳይድ ብቻ እንይዛለን ማለት ነው። በእኔ እይታ በተወሰነ መልኩ ምናልባት በዚህ መልክ ላታዩ ትችያለሽ፣ አንቺ ያሰብሽው ሚስዮናውያን በኢትዮጵያ ውስጥ የደረሰባቸውን ውጣ ውረድ ማሳየት፣ በዛ ውስጥ ሂዶ አሁን ያለንበትን ነገር ለማሳየት ነው። ሆን ብለሽ ያደረግሽው ነው ብዬ አላስብም። ነገር ግን አጠቃላይ ጽሑፉን ሳየው በወቅቱ የነበሩትን ነገስታት ስጋት አልተጋራሽም። እንደ አንድ ጸሐፊ እሱን እንዴት እንደምታየው መጠየቅ እችላለሁ? አሁን አንቺ ነው ቀጥሎ ጥያቄ ልጠይቅህ። ኢትዮጵያ ውስጥ የነበሩ ነገስታት ከ1627 ነው የተነሳሁት፣ ከአጼ ፋሲል እስከ ኃይለ ስላሴ ድረስ ነው ይሄ መጽሐፍ፣ እስከ አጼ ኃይለ ስላሴ ድረስ። በነዛ ውስጥ የትኞቹ ላይ ነው የኔ ብዕር የጨከነው? ለምንድን ጥያቄ ልጨርስልህ፣ ለምንድን ይሄን የምለው፣ አጼ ፋሲል በዛም በዚህ የመጀመሪያው ሚስዮናዊ እንዲመጣ እንዲሰራ በር ከፍተውለታል። ስለዚህ አጼ ፋሲልን ከዚህ ውስጥ እናስወጣቸው። ያደረጉትም እንዲወጣ የሚያደረጉት ከመራራት ሊያጠፉት ነው ይሄንን ሰው፣ ስለዚህ ቢሄድ ይሻላል ብለው ስጦታ ሰጥተው እንደ እረፍት እንደሚወስድ ሰው አድርገው ነው ያስወጡት። አሁንም አልተረዳሽኝም። እኔ ላሳየሽ የፈለግኩት አጠቃላይ ምስሉን ነው። ገብቶኛል። አሳቢ ገብቶሻል። ለምሳሌ ነገስታቶች እኮ አማካሪ ማድረግ ብቻ ሳይሆን ሚስዮናውያኖቹን አጼ ፋሲል መሰሉኝ ካልተሳሳትኩኝ ታርሚኛለሽ፣ እህታቸውን ሁሉ ድረውለታል። አጼ ፋሲል ናቸው እህታቸውን ድረውለታል። ማለት ከመጀመሪያ ጀምሮ ሚስዮናውያን ሲገቡ ቅድም እኮ አንቺ ያልሽኝ ራሱ እኮ ያስኬዳል። አንደኛ መጀመሪያ ያነሱ ጥያቄ አለ። አጼ ዮሐንስም ራሱ ያነሱ ጥያቄ አለ። ሂዱና ኢየሩሳሌም ስበኩ ወይም ደግሞ በእኛ ዙሪያ ያሉትን ለወንጌል ዝግ የሆነውን በር ሄዳችሁ አንኳኩ፣ እኛ ክርስቲያኖች ነን ሲሉ ስጋት አላቸው። አሁን በአጠቃላይ በመጽሐፍ ውስጥ ይሄኛው ፓራግራፍ ይሄኛው ቁጥር ምናምን እያልን አለ የምንወያየው። እሱ የመጽሐፍ ግምገማ ሲሆን አሁን የመጽሐፉን መንፈስ ነው የምናየው። ተከትዬ ሲሄድ ያየሁትን ምስል ነው ማሳይሽ። ስለዚህ አይ በዚህ ውስጥ አልተረዳኸውም ይሄኛውን ሀሳብ ልትይኝ ትችያለሽ፣ አይ እንዲህ ነው የተረዳኸው ልትይኝ ትችያለሽ እንጂ አየለ ነው ከበደ ነው ምናምን እያልን አይደለም የምንሄደው። ምክንያቱም እሱ ከሆነ መጽሐፍ ግምገማ ነው። አሁን የመጽሐፉን ሀሳብ ነው የምንወያየው። የኔ ሀሳብ ምንድን ነው? አንቺ ወንጌላውያኖቹ ወይ በዛን ጊዜ ሚስዮናውያን በነገስታቱ የተገፋ ይመስላል። ከተሳሳት አርሚ። በደንብ ገፍተዋቸዋል። አሁንም እኮ እሱን ነው የምነግርህ። እኔ እንድትረዳኝ የፈለግኩት ምንድን ነው፣ ነገስታቱ ላይ ብዕርሽ ጨክኗል ብለህ ስትል የነገስታቱን ስጋት አላሳየሽም ከሆነ ነው። ስጋታቸውን ገልጫለሁ። ለምን ሰጉ የሚለውን ባክግራውንድ በደንብ ሰጥቻለሁ። ከዛ በኋላ ደግሞ ለምን ገፏቸው፣ የት ድረስ ገፏቸው፣ ምን በደል ደረሰባቸው የሚለውም ደግሞ በደንብ ታይቷል። ይሄ ለሚስዮናውያን የወገነ መጽሐፍ አይደለም። የማንም ኢንፍሉዌንስ የለውም ሲጀመር። ይሄ ለምንድን ነው ይሄን ያደረግኩት? ታሪክ ነው። ለምሳሌ አንተ እኮ ቅድም አንስተህልኛል፣ ሌላ አጀንዳ ያለው ሳልመጣም ወይ ብለኸኛል። አዎ ሰዎች ናቸው፣ ያጠፉም አሉ ያለሙም አሉ ብያለሁ። እሱን ግን በትክክል ጽፌያለሁ። ለእነሱ ወግኜ የእነሱን ጥፋት ሳላሳይ የእነዚህን ደግሞ ጭካኔ በመግለጽ ብቻ ይሄድ አይደለም። ስለዚህ አንተም ስትረዳው የተረዳኸው ለነገስታቶቹ አራራሽም በትክክል ስጋታቸውን አላሳይሽም ላልከው ልክ አይደለም። እንደዛ አይደለም መጽሐፉ፣ ሀሳቡም እንደዛ አይደለም። ለምሳሌ ሌሎቹን ምሳሌ ብዬ ፋሲል ጋር ሄድኩት፣ ለዛ ነው። አጼ ዮሐንስ ማነው፣ አጼ ኃይለ ስላሴም ጋር ብንሄድ እጅግ ብዙ ስራ እንዲሰሩ የረዷቸው እንደውም አጼ ኃይለ ስላሴ ናቸው። የእሳቸው ላይ ምንድን ነው የብዕር ጭካኔ ሊታይ የሚችለው? የለም። አጼ ዮሐንስ የተናገሩትንም የተናገርኩበት መንገድ ሌሎች የሚመጡትን
ከኋላ የነበራቸውን ፍርሃት አሳይቼ የአጼ ዮሐንስ ምላሽ ግን እንዲህ ነበር፣ ሂዱና ዘስበኩ በሚል ገፍተዋቸዋል። ገፍተው ደግሞ ጭራሽ ኤርትራ ድንበር ላይ እንዲቀመጡ አድርገዋቸዋል እንጂ ማንም እንዳይገባ ከልክለው ነበረ። ይሄን ማሳየት እኮ ለነገስታት መጨከል ለሚስዮናዊ መራራት አይደለም። መልካም፣ ጥሩ ነው፣ ጥሩ ነው ያልሽ፣ በቃ መልሰሽልኛል። አሁንም የመጨረሻው ቃልሽ ላይ ልነሳና ይሄን አውርተን ወደሚቀጥለው እንሂድ። ከኢትዮጵያ ተገፉ ኤርትራ ጫፍ ላይ ነው የተቀመጡ ሚስዮናውያን። በዛ ወደ ሱዳን ለመግባት ለምን አልፈለጉም? ሱዳን ላይ ነበርኩ ኢትዮጵያ ከመግባታቸው በፊት። ገባኝ። ከአጼ ዮሐንስ ሀሳብ ተነስቼ ነው ይህን ማነሳው። በእርግጥ በዛን ወቅት የሚስዮናውያን ኢትዮጵያ ውስጥ መመላለስ ከወንጌል ስብከት በተጨማሪ ለጣሊያን ወረራ በር ከፍቷል ብለሽ ታስቢያለሽ? ለጣሊያን ወረራ ታሪክ እንደጻፈ ሰው በዛ ውስጥ እንዳለፈ ሰው እስኪ ምንም እሱ ላይ ስጋት አይ ለጣሊያን ወረራ በር ከፍቷል ብዬ አላምንም። በጣሊያን ወረራ ወቅት ግን ለዘብተኛ አቋም የነበረው ሚስዮናዊ ነበር። ለዘብተኛ አቋም ማለት እንደውም ኢትዮጵያ ቢገቡና የምርም ቢቆጣጠሯት ለስልጣኔ ያቀርቧታል የሚል አቋም እስከመያዝ ድረስ የደረሰ አንድ ሚስዮናዊ ነበር። ያ ሚስዮናዊ ግን ስሙ ገናና ስለሆነ የሰራውም ስራ በጣም ትልቅ ስለነበር በአጼ ኃይለ ሥላሴ ዘንድ በጣም ተወዳጅ ሰው ስለነበረ በጣም በጣም ጎድቷቸዋል። እሳቸውንም አብረው ያገለገሉ ሚስዮናውያንንም እስከዛሬም ወንጌላውያን አብያተ ክርስቲያናት በሱ አቋም ዋጋ እየከፈሉ ነው። እንደዚህ አይነት ለአገር ፍቅር የሌላቸው ናቸው በሚል ሌብል እስከምንደረግ ድረስ ደርሰናል። በማን ብትለይ በዶክተር ላምቤ ምክንያት የሁላችንም ስም እስኪሆን ድረስ ወይም የሁላችንም አቋም አገርን አሳልፎ መስጠት እስኪመስል ድረስ ሌብል ተደርገናል። ለመግባታቸው ግን ምንም አይነት አስተዋጽኦ አልነበረው። ይሄ ሰው ስለሌላው አላውቅም። ይሄ ሰው ግን ምንም አይነት አቋም አልነበረው። ገብተው ከወረሯቸው በኋላ ግን በቃ እኔ ወንጌል ልስራበት፣ ምንም አይነት ተጽዕኖ ከሚያመጡብኝ እነዚህ ሰዎች ስራዬን እየሰራው ልሂድ፣ የሚፈልጉትን ያድርጉ፣ እንደውም ለነገስታት ተገዙ ተብሎ ተጽፏል ብሎ ያንን አቋም ያዘ። ያ ከባድ ውሳኔ ነበር። በዛ ምክንያት አብረውት ያገለገሉ ሚስዮናውያን ተቃውመዋል። ኃይለ ሥላሴ ፈጽሞ እዚህ ሀገር ተመልሶ እንዳይመጣ አድርገዋል። በይቅርታም ሊያሸንፈው የቻለው ጉዳይ አልነበረም። የሰራውን መልካም ስራ ሁሉ ያጠፋበት፣ ስሙን ያበላሸበት እንትን አቋም አሳይቷል እንጂ እንዳልከው ጣሊያን ገብቶ ኢትዮጵያን ቢወራት ብለው የከፈቱት ምንም አይነት በር የለም። ተገፍተው ወጥተዋል እኮ ካስታወስክ። ጣሊያን በመግባቱ ምክንያት የነበሩ ሚስዮናውያን በሙሉ አገሩን ለቀው እንዲወጡ ነው የተደረጉት እንጂ ኦልሬዲ ከጣሊያን መግባት ጋር ተያይዞ ወይም ከዛ በኋላ እነሱ ተገፍተዋል እያልሽ ነው? እጅግ ነው የተገፉት። ስለዚህ በህዝቡ ዘንድ ህዝቡ ግን እንደዛ አይነት መገፋት እንደደረሰባቸው ሳይሆን የሚያስበው እንደውም እነሱ ናቸው በቃ በር እየከፈቱ ያሉት። ለምን መሰለህ? ያ ደግሞ ሁልጊዜ አንድ ነገር አንድ ሀሳብ ሲመጣ አለ ሌላ ከጀርባው። ይህንን እንዲሉ ያደረጋቸው ጣሊያን ገባ፣ አገሪቱን ወረረ፣ ነጮቹን ውጡ አሏቸው፣ እንዲወጡ አደረጓቸው። እንዲወጡ ሲያደርጓቸው ከህዝብ ነጥለው እነዚህን በሰላም እንዲወጡ ሲያደርጉ፣ እነዛ ላይ ግን በደል ሲያደርሱ ለካ አብረውን ናቸው ምንላቸው ሁሉ ከነዚህ ጋር ናቸው፣ ከወራሪው ጋር ናቸው የሚል ግምት ወሰዱ። መልካም ሊዲያ፣ አጠቃላይ የሚስዮናውያን እንቅስቃሴ የሰራው የልማት ስራ ኤ ይሰጠዋል። የወንጌል አማኞች ቤተክርስቲያንም በኢትዮጵያ ውስጥ እንድትኖር አሻራቸውን አስቀምጠዋል ወይም የመሰረት ድንጋይ ጥለዋል። ለዚህም ኤ እንሰጣለን። አጠቃላይ በኢትዮጵያ ውስጥ የባህል ወረራ የሚለውን እንቶ ቃሉ ጥሩ ስለማይሆን በኢትዮጵያውያን ባህል ላይ አላስፈላጊ ብረዛ አድርሰዋል ብለሽ ታስቢያለሽ? ያመጡት ተጽዕኖ አለ ወይ? አዎ፣ ያመጡት ተጽዕኖ ግን በጣም ከባድ ነበር ወይ ደግሞ ባህሉን የሚያስጥል ነው ወይ ብትለኝ፣ አይ ነው የምልህ። ሁለት ጎን ስላለው ማለት ነው። አሁን አንተ እንዳልከው ከባድ ተጽዕኖ ነው የፈጠሩት፣ በቃ ባህላችን ይዘን እንዳንቆይ አድርገውናል ልልህ አልችልም። እነዚህ ሰዎች በመኖር እንዲህ ማትይው አንቺ ቅድም አንስተሸዋ እንዲህ ማትይው አንቺ ራስሽን ከሚስዮናውያን ጋር አይደንቲፋይ ስለምታደረጊ እና በሌሎቹ አይን ወንጌላውያን ለሀገር
ስሜት የሌለን ተደርጎ ይቆጠራል። ይሄን ሐሳብ ትጋር ያለሽ? እሱን ጋራለሁ። ስለዚህ ምናልባት አንቺም ሌሎች ከሳሾች እንደሚሉት ወይም ሌሎች ሰዎች እንደሚሉት ለኢትዮጵያ ባህል ለኢትዮጵያዊነት ስሜት ደንታቢ ስለሆንሽ ነው ይሄን ሐሳብ ያልሽ? ፈጽሞ አይደለሁም። እንደንታቢስ አይደለሁም። ቅድም ስበሳጭ ስቃለሁ ብለሽ ነበር። ጥያቄ አበሳጭሽ ሳቅሽ? አይ ጥያቄ ራስ ያስቃል። እንደንታቢስ ልሆን አልችልም። በጣም በጣም አገሬን ወዳለሁ፣ የአገሬን ህዝብ ወዳለሁና እንደንታቢስ ልሆን አልችልም። እንኳን እኔ እነዛ የመጡት ሚስዮናውያንም እንደንታቢስ አልነበሩም። ለሀገሩ ባህል፣ የሀገሩን ቋንቋ ለመልመድ፣ የሀገሩን ምግብ ለመልመድ፣ አለባበሳቸውን ለመልበስ ማድረግ የሚችሉትን አድርገዋል። ጥቂት ቦታ ያየናቸውን በሙዚቃ መሳሪያ የራሳቸውን የመዝሙር ስልት በማስተማር ያደረጉትን ነገር እንደ ወረራ ቆጥሮ የኢትዮጵያን ባህል አጥፍተዋል ብሎ ማለት አይቻልም። አለባበሳቸውን ለምሳሌ ገጠርም እንኳን ብትሄድ ቤተ ክርስቲያን የሚመጣ ሰው ልክ ሚስዮናዊው እንደሚለብሰው ለመልበስ ይሞክር ነበር። ያ ማለት አንተ ያለህን የአገር ልብስ ጣልና ኮትና ሱሪ አድርግ ከረባት ጨምርበት አላሉትም። ግን ምን ይሆናል አብረህ ስትኖር የምትኖረውን ሰው ለመምሰል ትሞክራለህ እንጂ ይሄ ሆን ተብሎ የአገሪቱን ባህል ለማጥፋት የተደረገ አይደለም። ስለዚህ ሊጦ ከመልበስ ኮት አለበሱት ይያልሽም? አይ አይደለም። እሺ ስለለበሰ ወደ ሌላ ብለሽ ባህሉን አጠፋ ማለት አይቻልም። ወደ ሌላ ብለሽ አሁን በቀጥታ አንድ ጥያቄ ልጠይቅሽ። እሺ ከጥያቄ ተነስቼ ወደ ኋላ ወደ ሚስዮናውያን ስለምሄድ፣ አሁን አንቺ የት ቤተ እምነት ነሽ? የት አጥቢያ ነሽ? እኔ አይሲ ነኝ። ማመልከው እዛ ነው። ኦኬ እዛ ነው የቆየሽው ወይስ አሁን የሚስዮን ፍቅር ሲያድርብሽ ነው ወደዛ ሄድሽ? አሁን ሚስዮናዊ ያለን አሁን ሚስዮናዊ መሆን ነው የሚያምረው። እንደውም ተወልደሽ ያደግሽበት ቤተ እምነት እኔ ሙሉ ወንጌል ነው። ከህፃነት ያደግኩት ያገለገልኩትም ረጅም ዘመን ሙሉ ወንጌል ውስጥ። ስለዚህ ይሄኛውን ያው እንደው ዝም ብለሽ ስታልፊ እንደገባሽ ልቁጠረው እሱ? አይ እንደዛ ነው። አይ እንደዛ ማለት ሳይሆን እኔ ሲያልፉ መግባት አለ እንዴ? ያ አይ እንደው ዝም ብዬ እንደዛ ላስ። ምክንያቱም ተወልደሽ አደግሽው ያገለገልሽው ሙሉ ወንጌል ነው። ስለዚህ ሊዲያ ሙሉ ወንጌል ነሽ ብዬ ነው የማስበው እኔ። እንደዛ ላስብ። እሺ አንቺ ባለሽበት አጥፊያ በሙሉ ወንጌል ወይ በነበርሽበት መጥቼ እኔ ያንቺን እምነት የአምልኮ መንገድ አሳሰበሽን በሙሉ ባስጥልሽ ምላሰሽ ምን ይሆን ነበር? አታስጥለኝም። ምንድን ነው የምታደርገኝ? አንተ መጥተህ አዲስ ነገር ብትነግረኝ ወይም የማውቀውን ነገር በሌላ መልኩ ብትነግረኝ ጥያቄ ነው የምጠይቀው። እንደ አንድ አስተዋይ ሰው ምን ማለቱ ነው ላለው ከመጽሐፍ ቅዱሴ ጋር አነጻጽራለሁ። ያመጣኸው አዲስ አስተምሮ ቢሆን አስተምሮህን እመረምራለሁ፣ ልሰማህ ሞክራለሁ። ክፍት ሆኜ ልሰማህ ሞክራለሁ። ከዛ ቁጭ ብዬ አሰላስላለሁ። ከዛ የራሴን ውሳኔ ወስናለሁ እንጂ አንተ መተህ ልክ አይደለሽም ብለህ ስላልከኝ ተከትዬ የሚሄድ አይደለሁም። ምክንያቱም አይ ተከትለሽ ትሄጃለ ሳይሆን አሁንም ወይ ትንሽ ነገር ላድርገውና ወይ ትቼው እሄዳለሁ። በደንብ የሆነ የማይነቃነቅ ችካለሁ መያዝ አታታገይ ዝም ብለሽ ሀሳቡን ሀሳቡን ያነሳኸው እኮ ጥያቄ ቀላል አይደለም። አሁንም አሁን በደንብ እይኝ፣ አሁን በደንብ እያየሽ እናውራ። የሙሉ ወንጌል አባል ነው ያልኩት ቅድም፣ አንቺ አሁን ፕሬዚዳንት ነሽ። እኔ ከሌላ ሀገር የመጣሁ ሚስዮናዊ በሆንና ወይም የሌላ እምነት ተከታይ በሆን ከክርስትና ጋር ሊያያዝ ይችላል ወይም ላይ ያያዝ ይችላል፣ መጥቼ እንዳለ ያንቺን የተቋም ይዘት የሚለውጥ አስተምሮ ፍልስፍና ባመጣ ያንቺ ምላሽ ምንድን ነው የሚሆነው? በትክክለኛ አሰላስዬ ምናምን የምትዩት ትተሽ እንደ አንድ ተቋም እንደሚመራ ሰው ሃይማኖት እንደሚመራ ሰው ያለሽ ምላሽ ነገር እንደዛ እኮ ነው። አሁንም የለ ቅድም እንደ አንድ ሰው መለስኩል። አሁን የሆነ ፖዚሽን ሰጠኸኝ፣ የሙሉ ወንጌል ቤተክርስቲያን ተቋም የዛ አስተዳዳሪ ነሽ እና አንቺ ጋር መጥቼ ይህን አልኩ። እንደ ሚስዮናዊ አዲስ አስተሳሰብ ይዤ መጣሁ። ምን ታደርግኛለሽ? የኔም ያንተም መለያ የሚሆነው መጽሐፍ ቅዱስ አይደል? እንደ መጽሐፍ ቅዱስ ያመጣኸውን ሀሳብ እመረምራለሁ። በዛ መልኩ እኮ ነው መዳኘት ያለበት። ለምሳሌ አንተ እየተንደረደርክ ያለህበት ስለገባኝ ሚስዮናውያን ሲመጡና የኢትዮጵያ ኦርቶዶክስ ቤተክርስቲያንን ሲነቀንቁ ታዲያ ዝም ሊሉ ነው ወይ እያልከኝ ነው? ምን አይነት ምላሽ እንዲሰጡ ነው የምትፈልጊው እያልከኝ ነው? በዛ ጊዜ ማድረግ የነበረባት ቤተክርስቲያኗ
ምንድን ነው የምታስተምሩት ብላ የሚያስተምሩትን ነገር ከመጽሐፍ ቅዱስ አንጻር መመዘን ነበረባት ነው የምልህ። ኖ ለምን እዛን ጊዜ ትሄጃለሽ? የዛሬ 300 አይደለም። ኖ ኖ እኮ እኔማ ወደዛ ነው የምሄደው። ለምን መጽሐፍ ወደዛ ነው የሚወስደኝ? ለምን መሰለሽ? ለምን እዛ ድረስ ትሄጃለሽ? የዛሬ 338 ዓመት ያለውን ቀርቶ ዛሬ ቤተክርስቲያን ውስጥ የተለየ አስተምሮ ሲመጣ በደቦ አይደል እንደምናባረረው? በቤተክርስቲያን አደባባይ ወጣ ታወግዝና የተለየ አስተምሮ ያላቸውን ከቤተክርስቲያን ታስወጣ ያለን? እሺ እንደዚህ እናድርጋ። አሳብ ገብቶሻል ምልሽ? እኔ አሁን የፈለኩት የሚስዮናውያን ተገፉ ብቻ ሳይሆን ሚዛናዊ ነገር ትተን እንድንሄድ ለማድረግ ነው እንጂ የሆነ ቦታ ቆመሽ እኔም የገፋውሽ አንቺም የታገልሽ ጊዜ አናጠፋም። እንኳን በዛሬ 338 ዓመት ይቅርና ዛሬ እኮ ቤተክርስቲያኖች ለየት ያለ ትምህርት ሲያስተምሩ ቀጥቅጠን አባረናል። በትምህርት ከተወሰነ ዋጋ መክፈል በኋላ ነው አንዳንዶቹ በወንጌላውያን አብያተ ክርስቲያናት የታቀፉት። እኛ ካስተማርነው ትምህርት በጣም የተለየ ሆኖ አይደለም፣ በጣም በጥቂት ሽርፍራፊ ሐሳቦች አባረናል። ስለዚህ በወቅቱ ቤተክርስቲያኗ እሴቷን፣ ዶግማዋንና አስተምሮቷን የሚነቀንቅ ትምህርት መጥቶ ያን በመከላከሏ እንደ አሳዳጅ ልንቆጥራት እንችላለን እንዴ? የኦርቶዶክስ ቤተክርስቲያን አሁን አየህ፣ ጥሩ ነጥብ ላይ መጣ። ልጠይቅህ እኔ እንም መጀመሪያ መልስልኝ እና ከዛ ጠይቅ። መልስ ነው አይደለም? ጥያቄ መልስ ነው። መልስልኝ። ልጠይቅኝ ሳይሆን ልትመልሽልኝ ነው የጠራሁሽ። አትናደዳ። አልተናደድኩም። እየሳኩ ነው ነው ቤተ ክርስቲያኑ አትናደድ የምትይኝ ምንድን ነጥብ ልታስቆጥር? ምንም ያበሳጭ ጉዳይ አልተበሳቸው። መልስልኝ ነው ጥያቄ። መልሴ ጥያቄ ነው ያልኩ ለዛ ነው። ቤተ ክርስቲያኗ በእርግጥ አሁን አንተ እያልክ ያለኸውም ልክ ባይሆን ማለት ነው፣ ቤተ ክርስቲያኗ በምን ነበረ የመለሰችላቸው እነዚህን ሚስዮናውያን? ሀሳብ ነው እኮ ይዘው የመጡት አይደል? ሀሳብ ይመጣል፣ ከሀሳብ ጋር ትሟገታለህ። እኔ ብድግ ብዬ ሀሳብ ስሰጥህ ዱላ ይዛ ትቆም። ያንተ ዱላ የኔን ሀሳብ አያስጥለውማ። የሆነው ግን እንደዛ ነው። ሚስዮናውያን ሲመጡ አይ ትምህርታችን እኛ እኮ ዱላ ያላነሳ ነው አሁን ስለተለወጥንና ጤነኛ ስለሆን ሳይሆን ህጉ ስለማይፈቅድ ነው። እሺ ስለዚህ አሁን ቆይ አንዴ እሱ ጋር እንመለሳለን። ያው የአሁኗ ቤተክርስቲያን እንዴት ትከላከላለች እሱ ጋር እንመለሳለን። የመጀመሪያዎቹ ሚስዮናውያን ጋር የነበረው ምላሽ ስላነሳ ግን እሱ ላይ ነው መልስ መስጠት ያለብኝ። ልክ ትምህርቷን የሚቃወም ወይንም ተሐድሶ ያስፈልግሻል ብሎ የመጣውን ትምህርት የተከላከለችው በምንድን ነበር? በማሰር፣ በመግደል፣ በረሃብ በማሰቃየት አይደል እንዴ? በረሃብ በማሰቃየት ከዛ ደግሞ ይሄንን አስተሳሰብ የተቀበለውን እምነቴ በቃ ይሄ ነው ብሎ ያለውን ደግሞ እድር እንዳይኖረው እንዳይቀበር አይደል እንዴ ያደረገችው? ቤት ማንም እንዳያከራየው። በዚህ ሐሳብን ታሸንፈዋለህ እንዴ? ዛሬም ቢሆን ማለት ነው ያኔ ይህንን ያደረጉት። እንደ ቤተ እምነት ምንም አይነት ትምህርት ይምጣብ፣ ማንም ዓለም ተገልብጦ አንተ ላይ ይምጣ፣ መሰረታዊ የሆነ ነገር ይዘህ ልትቆም ነው የሚገባው። ትምህርታችንን እንመርምር፣ የእኛም እምነት ተከታዮች ምን ላይ መቆም እንዳለባቸው ማስተማር አለብን። ይሄ የመጣው ትምህርት አዲስ ትምህርት ነው፣ ከወንጌል ተጻራሪ ነው ብላ ካመነች አማኞቿን በሙሉ ሰብስባ መሰረታዊ የሆነውን ትምህርት ታስይዛለች። ከዛስ የሆነ ሀሳብ መጣ በሚስዮኖቹ በኩል፣ ያንን መቋቋም የሚችሉበትን መሰረታዊ ነገር ይዘዋል። ስለዚህ አይነቃነቁም። የሆነው ግን እንደዛ ነው እንዴ? አይደለም። መልእክተኛውን መልእክቱን ይዞ የመጣውን ሰው በማሰቃየት ትምህርቱን የምትከላከል መሰላት። ይሄ ደግሞ አልፎ እንዲባዛ ምክንያት ሆነ። አንድ ጥያቄ ልጠይቅሽ። አጠይቀኝ መጨረሳ እንዴ? አንድ ጥያቄ ልጠይቅሽ። የግድ ነው አልጠይቅሽ ስለሆነ የጠራሽ ሌዲያ፣ እየጠየቅኩሽ እየጠየቅሽ ነው። አስጨረስከኝ ነው ያለ። እሺ አስጨርስሻለሁ፣ ሰጥሻለሁ ቀጣይ ጊዜ። ኢትዮጵያ ውስጥ በወቅቱ የኦርቶዶክስ ቤተክርስቲያን ነበረች፣ ክርስትናን የምትከተል በራሷ ዶግማ በራሷ እምነት። ስለ እሷ አይደለም መከራከር የፈለግኩት፣ ግን ታሪኩ ብዙ ከእሷ ጋር ስለሚያያዝ ነው መጽሐፉ ወደዛ የመለስኩት፣ ስለዛ ማወራው እንደ አንድ አንባቢ ሁኜ እንጂ እኔ ከዛሬ 34 ከ35 ዓመት በፊት ነው ወንጌላውያን የሆንኩት። እና አሁን የምከራከረው ኦርቶዶክስ ሆኜ ሳይሆን ታሪክ ስለሆነ የትኛውም የታሪክ አንባቢ ሰው ወይም ለመጻፈሽ ፍላጎት ያለው የትኛውም እምነት ሰው ያነበዋል። እና እንደዛ አስበሽ እንድትሰሚ ነው።
ከቤተ ክርስቲያኗ ጋር ከመታገል በወቅቱ ምንም እምነት የሌላቸው ሰዎች ነበሩ ኢትዮጵያ ውስጥ እስከ ቅርብ ጊዜ ድረስ በምንም እምነት ውስጥ ያልነበሩ ሰዎች ነበሩ። ሚስዮናውያን ከቤተ ክርስቲያኗ ጋር ከሚታገሉ እነዛ ምንም እምነት ወደሌላቸው ወንድሞች ወይም ወደ እነዛ ወገኖች ለምን መሄድን አልመረጡም? ቤተ ክርስቲያኗን ዶግማና አስተምሮ ለመነቅነቅ ከመታገል ይልቅ በተወሰነ መልኩ እዛ ጋር የሚያደርጉት ጥረት እንዳለ ሆኖ የሞት የሽረት ከሚያደርጉት ለምን እምነት ወደሌላቸው በወቅቱ በተለያየ መብት ነው። በዛፍ ማምለክ መብት ነው። በወንዝም ማምለክ መብት ነው። ምንም አለማምለክ መብት ነው። ግን ይሄ ነው ሃይማኖት የማይሉት ወገኖች ነበሩ በተለያየ አካባቢ። ለምን ወደ እነሱ አልሄዱም? ለምን ከቤተ ክርስቲያኗ ጋር ትግልን መረጡ በወቅቱ? አልሄዱም ወይ ነው ማለት። ዛሬም እኮ የኛ የወንጌል ስብከት ታርጌት የሚያደርገው የሆነ ቤተ እምነት ላይ ነው። ይሄ በሽታ ደግሞ ያደረ ነው ይዘነው የመጣንም ጭምር። አሁን እንድንጋጭ ነው እናንተ? አንደኛ እንድንጋጭ ይፈቀዳል በሰላም? አንደኛ በሽታ አይደለም ይሄንን ማድረግ። ሁለተኛ ያለችው ክርስቲያን ቤተክርስቲያን ላይ ምንም ማድረግ የለባትም የሚል ለምን ከፈለገ በዛፋ ያመልክም ማለትም አይቻለም። ከተ ነው ያመልክም ስለዚህ ገብቶሻል መብት ነው እንደ ግለሰብ ማለት ነው እንጂ ያምልኩ ይያልኩ አይደለም። ኖ እንዳታዛብ ነው አይደለም ተመልካቾች እንዳይዛቡ ብዬ ነው ይያልኩሻለሁ። አንድ ሰው በፈለገው ነገር ማምለክ መብቱ ነው የግለሰቡ መብት ነው። እሱን ሰው ሄጄ ለመስበክ እኔ ተልኮ ተሰጥቶኝ ይችላልው አይሰበኩ አይደለም። ግን ምንድነው በዚህ የሚያመልኩትን ተሰደበ እንዳይሉ ነው እንደዛ ያልኩት። እነሱ ላይ ትኩረት ለምን አላደረጉም? ቤተክርስቲያኗ ጋር ሄደው ለምን ታገሉ? ይሄን ብለን ወደሚከተለው እንሂድ። ሌላ ምንሸፍነው ጥያቄ እሱ ነው። እኔ ደግሞ ለተፈለኩት አንደኛ ማንም ሰው ምንም ማምለክ መብቱ ነው፣ ምንምም አለማምለክ መብቱ ነው። እንደ ክርስቲያን ደግሞ ጥሪያችን ለሁሉ ክርስቶስን ማድረስ ነው የኛ ተልእኮ። እዛ ውስጥ ግን አሁን አንተ እንደገለጽከው ሄደው ታገሏት ብዬ አላምንም። እኔ አልታገሏት። ያደረጉት ነገር ትምህርትም አይደለም ጽፈው የሰጧቸው። የያዙትን መጽሐፍ ቅዱስ ግን ሰው እንዲያነብ በቋንቋው ተረጎሙለት። በዚህ ምን ሊያደርጉ ነው ማለት ነው? ትርጉሙን ከያዘ ሰው የሚያነበው ነገር ከገባው ወይንም ቤተክርስቲያን የሚነገረው ነገር ከገባው መጠየቅ ይጀምራል፣ መልስም ያገኛል። ስለዚህ ሄዱበት መንገድ እንደው በጣም ሰላማዊ ነው። መጽሐፍ ቅዱስን መተርጎም ብቻ ስለሆነ ማለት ነው። እየተረጎሙ ያሰራጩ መጽሐፍ ቅዱስን ሲያሰራጩ ሲከለከሉ ነበር። መጽሐፍ ቅዱስ በማሰራጨት ስደት ደርሶባቸዋል፣ አይቻልም ተብለዋል። ለምን? በቤተ እምነቱ የሚታመነው ትልልቆቹ ቀሳውስት ጋር እነሱ ካላቸው ይበቃል። ተራው ምእመን ጋር ከወረደ የአስተሳሰብ ወይም የአመለካከት ልዩነት ሊያመጣ ይችላል የሚል ፍርሃት ነበር። እነዚህኞቹ ደግሞ ነው ፍርሃት አለ በሚል ህልም ተፈርቶ ሳይተኛ አይታደርም። እንደውም እጁ ላይ ይግባና የሚያነባው ነገር ይኖረውና ያኔ ይጠይቅ እናንተ መልሱለት አይነት አፕሮች ነው የነበራቸው። ስለዚህ ያንን እንደ በጣም ቀና መንገድ ብትቆጥረው ደስ ይለኛል። ምንም እንትን አይደለም፣ ተቃውሞና ትግል አይደለም ያ መንገድ የሄዱበት። ያንን ያደረጉት ሌሎችም ወንጌላውያን ኢትዮጵያውያን ወንጌላውያን ሲመጡ ያደረጉት ያንን ነው። ከዛ ሲቀጥል አመጣጣቸው ላይ ማሰብ አለብን። ለምን እንደነበር የመጡት ብለን እኮ ስንነሳ መጀመሪያ ተሐድሶ እናምጣ ብለው ነው የመጡት ብለን ካልን ለምን የኦርቶዶክስ ቤተክርስቲያን ጋር ይሄዳሉ ማለት አይቻልም። የመጡትም በዛ ፐርፐስ ስለሆነ ጥንታዊቷ ቤተክርስቲያን ተሐድሶ ያስፈልጋታል እንሂድ በሚል ነው የመጡት። ሲቀጥል እነዚህ ሰዎች በአዳም ልኮ የሚያመልኩ ጋር አልሄዱም ወይ? ሄደዋል። ጭራሽ እግዚአብሔር የሚባል ነገር ሰምተው የማያውቅ ማህበረሰብ መሃል ገብተው ኑሯቸውን ኖረው የሚበሉትን በልተው የሚለብሱትን ለብሰው ወንጌልን ሰብከዋል። ስለዚህ እንትኑን አናጥብበው የሄዱት እዛ ጋር ብቻ ነው በሚል አንውሰደው ለማለት ነው። ተመልካቾቻችን ከሊዲያ ተስፋዬ ጋር ሞቅ ያለ ውይይት አንዳንዴም ጠንከር ያለ ክርክር እያደረግን ነው። ነገር ግን ይሄ ሁሉ የምናደርገው ይሄ በዓለቱ ላይ የተሰኘው መጽሐፍ የበለጠ እንዲነበብ፣ የበለጠ እንዲታሰብ፣ የበለጠ እንዲሻሻል ነው። እንቀጥላለን ሊዲያ። አሁን ከሚሽነሪዎቹ እንውጣ፣ ከሚስዮናውያን እንውጣ፣ ወደ ኢትዮጵያውያን ወንጌላውያን ላምጣሽ። መጽሐፉን ሳገላብጥ ቅድሜ አንባቢ ሰዎች አላየሁም። ተሳስቻለሁ? ትክክል ነሽ። ልክ ነህ። የለውም የለውም።
ይሄን ትልቅ ታሪክ ስትጽፊ በቤተ ክርስቲያን ውስጥ የቸርች ሂስትሪን ያጠኑ እንዲሁም ደግሞ የኢትዮጵያን ታሪክ ያጠኑ በጣም ብዙ ቅዱሳን አሉ። ባንቺ ብቃት አለመተማመን አለ ሚጥያቄ ስጠይቅ። የበለጠ ግን ጽሑፉን እንዲያዩልሽ አልፈለግሽም ወይስ የሚተባበር ሰው አጣሽ? ቅድም ጥያቄህን የተረዳሁት እኔ ቅድመ አንባቢያን ተብሎ ከመውጫ በኋላ ብዙ መጽሐፍት ላይ ይገባል። ይህን መጽሐፍ ቀድሞ ያነበቡ ሰዎች አስተያየት ማለት ነው። እሱ የለውም ማለቴ ነው፣ የለውም ስል ይህን መጽሐፍ ከጻፍኩ በኋላ እንደ ቤተ ክርስቲያን የሚመለከታቸው ሰዎች እንዲያዩት አድርጌ ያለው አንብበው አስተያየታቸውን ሰጥተውኛል። እዚህ ተካቷል? እዚህ ውስጥ አልከተትኩም። በቃ ካልተካተተ የለውም ብለን ነው የምናስብ። ለምን መሰለሽ? ለምን መሰለሽ? እዚህ ውስጥ ይሄን ሳነብኔ ካሉ ስማቸው ካለ ሙያቸው ካለ ያንቺን ታሪክ የጻፍሽውን ጥሩ መጽሐፍና ሰዎቹን አንድ ላይ ነው የማየው። ካልሆነ ከመጋረጃው ጀርባ ናቸው። ስለዚህ እኔ አሁን የለም ብዬ ምልሽ እንደ አንድ አንባቢ እኔ ልረዳሽ የምችለው ሁሉም ሰው አንቺን አግኝቶ ማውራት አይችልም። እውነት ነው። ስለዚህ ካሉ ለምን አልተጠቀሱም? ወይ አልፈለጉም ወይ አንቺ አልፈለግሽም። ይህም ብለን ወደሚቀጥለው እንድንሄድ ወሳኝ ነገር ስለሆነ በትክክል መስመር ላስምርለት። ለምሳሌ የሉትራን ቤተክርስቲያን ታሪክ ስጽፍ እኔ ዶክመንቶች ይዤ ወይም ኢንተርቪው አድርጌ እነዚህ ሁለት ሜቶዶች ተጠቅሜ ጻፍኩ። ስጨርስ ግን ሉትራን ይህን ማጽደቅ ነበረባት የጻፍኩትን ነገር። ስለዚህ ለሚመለከታቸው የቤተ ክርስቲያን ዋና መሪዎች ዶክመንቱን ሰጠው፣ አንብባችሁ አስተያየታችሁን ስጡኝ። አንብበው አስተያየታቸውን ሰጥተውኝ ይሄ ነገር ልክ ነው፣ የቤተ ክርስቲያናችን ታሪክ ነው የሚል ደብዳቤ ከሰጡኝ በኋላ ነው ወደ ህትመት የገባው። ጥሩ። ስለዚህ ኃላፊነት እንድትወስጂ ነው አንቺ። አሁን ገብቶኛል። እዚህ ጋር ብዙ ጊዜ ለምን አታቻላረችሁም? አላረኩትም። ስለዚህ አሁን ለእኔ በቃ ልክ ይህን ሲያይ ነው ሰው መጽሐፉን እውነተኛ እንደሆነ የሚያምነው የሚል አቋም አልነበረኝም። ይህንን አፕሩቭ ሳያደርጉልኝ አይደለም የወሰድኩት እያልኩ ነው። ስለዚህ እንደዚህ እናድርገውን አንለፈው። የሚያከራክር አይደለም። አድሚት ታደርጊያለሽ አንቺ። መያያዝ ነበረበት። ለምን መሰለሽ? ስለ እኔ ታሪክ ካወራሽ አንቺ፣ እኔ አፕሩቭ ካደረግኩልሽ ያን ማያያዝ ነበረብሽ። ሀሳቢ ገብቶሽ አለመልሽ? ይሄ መሆኑ ታሪኩን የበለጠ ታሪክ ያደርገዋል እንጂ አያሳንሰውም። አያሳንሰውም። እንደው እንትና ለመስጠት አሁን አንተ እንዳልከው እኔ እዚህ ጋር ቢገባ በጣም ለአንባቢ ትርጉም ይሰጣል ብዬ ስላላሰብሽ ነው። ግን እንደ አንድ ታሪክ እንደሚያነብ ሰው የእኔ ታሪክ ከተጻፈ አሁን ሉትራን ከሆንኩኝ እኔ የሉትራን ታሪክ አለ እዚህ፣ ሉትራኖች አፕሩቭ ቢያደርጉት ሌሎች ሰዎች የሰነዱን ትክክለኛነት ይጨምረዋል ብዬ ስለማስብ የጻፍኩት። በጣም ተረድቻለሁ። የሚቀጥለው ሶስተኛው እትመት ላይ ቢኖረው ጥሩ ነው የሚለው ነገር ጥሩ ነው። ከጀርባ አንድ ሁለት ወንድሞች አይቻለሁ፣ ስም መጥራት አያስፈልግም። እነሱ አይተው አስተያየት ሰጥተውሻል ማለት የሰው አስተያየት ምንም አልቀበልም አላልሽም፣ ቢያንስ ሁለት ሰው ትጠቅመሻል ብዬ ነው። አልልም፣ መቼም አልልም። ግን ሚካተት እዚህ ውስጥ ጥሩ ነው። ባለታሪኮቹ ታሪካቸውን አፕሩቭ ካደር ከተቀበሉት የታሪኩ አካል መሆን አለ። ለምን ታሪክ ነው ይሄ። የአንቺ ባዮግራፊ ቢሆን ችግር የለውም፣ ወይም ሌላ ነገር። አሁን የዘጠኝ ቤተ እምነቶች አብያተ ክርስቲያናት ታሪክ ነው። ከዛ የሚስዮናውያን ታሪክ ነው። የሚስዮናውያን ታሪክ ኦልሬዲ ከተለያየ መዛግብ ስለወሰድሽ ችግር የለውም እና እሱን ለምን አልተካተተም ነው። ስለዚህ እንደው በቅን ልቦና አላረግሽውም፣ ቢሆን ግን ጥሩ ነው የሚለው ነው። ስለ ቅልቦናነት አይደለም፣ ቅልቦና ስለሌለኝ አይደለም። አይደለም በቅልቦና እኮ ስልሽ ምንም አያስፈልግም ብለሽ ስላሰብኩ ነው። እሱን ማለት ነው። ወደ ማጠቃለያ ልምጣ። ሊዲያ፣ እኔ ሴቶች ይህን ይሰራሉ፣ ወንዶች ይህን ይሰራሉ፣ ሴቶች ይችላሉ፣ ወንዶች እዛ ውስጥ አልገባም። ግን ሴቶች ይችላሉ ብዬ አምናለሁ። ግን ሴቶች ብቻ የሚችሉት ወንዶች የማይችሉት በጣም ብዙ ነገር አለ። ወንዶች ብቻ የሚችሉት ሴቶች የማይችሉት ብዙ ነገር አለ እና እንደው በሴትነትሽ ተጨምሮበት ምናምን አልልም እኔ። ምክንያቱም ሴትነት ከወንድነት ጋር እኩል ነው ብዬ ነው የማምነው። ሙሉነት ነው። እግዚአብሔር ያስቀመጠው ሃይራርኪ እንዳለ ሆኖ እሱ የማይነካ ለድርድር የማይቀርብ ነው። እኔ አሁን ይህን ስራ ስትሰሪ በጣም አስቸጋሪ የሆነው እና ባልጀምረው ባልነካው ያለሽ
በትቀን ነበር? እንደሱ አላልኩም። ምክንያቱም ስራን እጀምራለሁ ብዬ ሳስብ እንደምጨርሰው እርግጠኛ ከሆንኩ ነው የምጀምረው። በዛ አቋም ስለሄድኩ ጀምሬው ምነው ባልጀመርኩት የሚል ምሬት ውስጥ አልገባሁም። ግን ብዙ ያዘንኩባቸው አጋጣሚዎች ግን ነበሩ። ልትነግሪ ትችላለሽ? ለሚዲያ የሚሆነው ይህን መጽሐፍ እንድጽፍ ቅድም እንዳልኩ የማንም ኢንፍሉዌንስ የለውም፣ በቃ ይሄ ታሪካችን ሳይጻፍ በሚል ቁጭት ተነሳው ብያለሁ። እዚህ ምንም እንትን ቤተ ክርስቲያን ይሄን ጻፊ ብሎ አስገድዶኝ የጻፍኩት መጽሐፍ አይደለም። ቁጭት የወለደው ትወዳታለ እሷን አማርኛ እንድታረጋግጭ ፈልጌ እና ይሄን የሁላችን ታሪክ ነው እና ተሰንዶ ቢቀመጥ ትውልድ የሚቀጥለውም ትውልድ ቢያገኘው ለጥናትና ምርምር መነሻ ቢሆን በሚል ሀሳብ ነው ይህን መጽሐፍ የጻፍኩት። እንዴት ወንጌላውያን አብያተ ክርስቲያናት ከዚህ ስራ ጋር መተባበር ያቀታቸዋል የሚለው በጣም ነው ያሳዘነኝ። ልክም አይደለም። አብያተ ክርስቲያናት ስቲ ህብረቶቹ ነው ወይስ እንደው አጠቃላይ? በትነን እንያቸው ከፈለክ። ይህንን መጽሐፍ ልነሳ ሲሄድ የሚያስፈልገኝን ዶክመንት ይህንን አንድ ላይ ሰነደሽ ልታዘጋጅ ከሆነ እነዚህ ዶክመንቶች ያስፈልጉሻል፣ ቤተ ክርስቲያናችን ይሄ አላት ብሎ ተባብሮ መስጠትና ስራው እንዲዳብር ማድረግ ሲገባ ከአብያተ ክርስቲያናት ወይም ከብዙዎቹ ሁሉንም እንትን ማድረግ አልፈልግም፣ ሁሉንም መክሰስ አልፈልግም። ቢቀና ሰዎችም ስለነበሩ ግን እንዴት በዛ ልክ እንዲህ መግፋት ይቻላል የሚለው ግን ለእኔ ትልቅ ጥያቄ ነበር። ልጻፍ ያልኩት በራሴ ወጪ ነው። እንደገፉሽ ልነግድ ትችላለሽ? እንደዚህ ማድረግ እንችላለን። ለምሳሌ እጅግ የደነቀኝና ፈቃደኛ ያልሆኑትን እንዲማሩበትም ማለት ነው የሆኑትንም መናገር ስላለብኝ በጣም በጣም ማመሰግናቸው የሉትራን ወንጌላዊት ቤተ ክርስቲያን ፕሬዚደንት ቄስ ሙሴ ከሄጄ ስጠይቅ ከሰጠኝ ዶክመንትና ቀናነት ትህትና በተጨማሪ ይሄ ሊያስፈልግሽ ይችላል እያለ ይልክልኝ ነበር። ማለት ታሪኩ የእኛ ታሪክ ነው፣ የእኛ ታሪክ የአገር ታሪክ ነው በሚል ልብ ማለት ነው። መካነ ኢየሱስም ሲሄድ የገጠመኝ ልክ እንደዛው በጣም ደስ የሚል ቀና ነገር ነው። እንት ቃለ ሕይወት ቤተ ክርስቲያን ብዙ ዶክመንት አላት ብያለሁ። ቅድምም ሁለቱን ጠቅሼልሃለሁ። እነሱ ያላቸውን ሰጥተውኛል። ኤስአይም በጣም ብዙ ዶክመንት ነው የሰጡኝ፣ የምንም 5 ሳንቲም ሳልከፍል ማለት ነው። እነዚህ ነገሮች ያስፈልጉሻል፣ ሚስዮናውያንን ለመረዳት እነዚህ መጽሐፎች የግድ ናቸው ብለው ሰጥተውኛል። ሌሎች ቤተ ክርስቲያኖች ግን ሲሄድ የመጀመሪያው በእነሱ እንዳልፈርድ ያደረገኝና አሀ ለካ ይህም ስላለ ነው ብዬ ሀዘኔን እንደው ትንሽ የቀነሰልኝ ታሪካችሁን እንጻፍ ብለው ይመጡና አንድ ሳይድ ብቻ ይዘው ሄደው ሌላኛውን የሚመታ ይሆንና መከፋፈል ይፈጥራል፣ እንዲህ አይነት ችግር ስለገጠመን ነው ብለው ያወሩኝ አባት ነበሩ። የቤተ ክርስቲያን መሪ ናቸው። ባኮትን እንደው ዶክመንቶን ይስጡኝ ብዬ ስል ማንሽና ነው ሰጥሻሉ። መጀመሪያ በጣም በቁጣ አይ እንደዚህ እኮ ልጽፍ ነው ለመከፋፈል ነው ያሉ። ከዛ አይደለም የኔ ሀሳብ እንደዚህ ነው ብዬ ሳስረዳቸው በኋላ ወዳጅ ሆንን፣ የሚያስፈልገኝንም ነገር የሚሰጡ ሆኑ፣ ያግዙሽ ሆኑ። ያው ግን ለምን ነበር ያኔ እንደዛ ያሉኝ ብዬ ስል ከኋላ ለካ የተጎዱበት ነገር ስለነበረ ነው እንደዛ የጨከኑት። ደግሞ ሌሎች አሉ፣ ምንም ያንተ መጽሐፍም አለመጽሐፍም ግድም አይሰጣቸው፣ መመላለስ በየቢሮ ይመላለሳሉ። ስመላለስ ምንም የማይመስላቸው የኔ ድካም ምንም የማይመስላቸው ሰዎች አሉ። አረ ይሄንን ታሪካችሁን እንደው የሆነች ነገር የጻፋችሁት ቃለ ጉባኤም ካለ ብለህ መለመን ያስፈልጋል ወይ? አያስፈልግም እኮ። ምናልባት ስለሌላቸውስ ቢሆን የሌላቸውን በደንብ ነው የተረዳኋቸው። የለንም ይቅርታ። እንደው ግን ለ50 የሚያመላልሱሽም ማለት በጣም እንደው ድረታቸውን ነፍተው እንደዚህ እንደኔ ከራባታቸውን እየወለቡ እንደዚህ እያስተካከሉ የሚያመላልሱሽ ምናልባት የተዘጋጀ ሰነድ መልሱ ታዲያ ምንድን ነው መሆን ያለበት? ይቅርታ፣ የተዘጋጀ ሰነድ የለንም። አንቺ ግን የለንም ካሉማ ያሉበትን ሁኔታ ልታይ ነው። በዚህ ደረጃ እኔ ጠላት ነኝ አይደለሁም እኮ። ባይም ያንን ክፍተት ለመሙላት ነው የሄድኩት። ይሄ እኮ ነገ እነሱም መነሻ አድርገው ታሪካቸውን የሚጽፉበት ነው የሚሆነው። እዚህ ጠጋ ብሎ ይቅርታ የለንም ግን እስቲ እንደው እገሌ ገሌ በጣም እዚህ ቤተክርስቲያን የቆዩ ሰዎች ናቸው እነሱን ኢንተርቪው አድርጊ እኮ ይባላል። ስለዚህ ብዙሃኑ አልተባበሩሽም። ስለዚህ እሱ ልክ አይደለም፣ ትክክል አይደለም። ይሄ መጽሐፍ አንድ ቅጽ ብቻ ያለው መጽሐፍ አይደለም። እስከ አሁን እስካለንበት ድረስ ያለውን እጽፋለሁ እንደ እግዚአብሔር በጎ ፈቃድ። ቅጽ አንድ ነው ይሄ።
ሁለት እና ሶስት ነቀጥላለሁ። እሺ መልካም። ስም ሰለማት ጠሪ ስም እንድጠሪ ነበር የገፋፋውሽ። በጣም አስቸገረነታቸው እንዲህ እንዳስቸገሩሽ ነው የነገርሽኝ። ስማቸው ይቆይ፣ ምክንያቱም ነገም ተመለሰ ሰለማት ይጂ እኔ ከመጣላሽ ስማቸውን አትጥቀሽ። በቃ እንለፈው ስማቸውን እንለፈው። ከመጀመሪያው ቅጽ ተመረሽ በቀጣይ ያሉትን ክፍተቶች አስተካክሎ የቀረውን ታሪክ የቤተክርስቲያን ታሪክ ለመጻፍ በምን መንገድ ተዘጋጀሽ? ምንስ አገኘሽበት? ይህን በመጻፈሽ ከአንባቢ ያገኘሽውን ተወሰነ አጭር ነገር ንገሪና እንጠቅልለው። አሁን እኔ እጅ ያለው መጽሐፍ ሁለተኛው እትም ነው። የመጀመሪያው እትም ከወጣ በኋላ ብዙ ሰዎች እጅ ደረሰና እኔ ተሳስቻለሁ ብዬ ያላሰብኩትን ግን የተሳሳትኩትን ነገር ጠቆሙኝ። አንዱ የተስፋዬ ጋቢሶ ብቻ አይደለም፣ አብረውት የታሰሩ ወገኖች 1970ዎቹ መጀመሪያ ላይ መሆን ሲገባው ከ1966 ውስጥ ከተትኩት እኔ አንዱ ስህተት ነበር። እሱ ተስተካክሎ ሁለተኛው እትም አሁን ወጥቷል። ከዛ ደግሞ ሌሎችም ይሄ ነገር በትክክል እንደው ከዚህ በላይ ሰፋት አድርጎ መጻፍ ነበረበት፣ ጥቅልል ብሎ የተቀመጠ ሀሳብ አለ፣ እሱ በተን ቢል ብለው ያሉኝን አስተካክዬ ሁለተኛው እትም ሲወጣ አሁን ተስተካክሎ ነው የወጣው። ይሄኛውን ሁለተኛውን እትም ደግሞ አይተው አይ ይሄ ሀሳብ መጨመር ነበረበት የሚሉ ሰዎች ቢኖሩ፣ እንዲህ አይነት መረጃ አለኝ ብለው የሚመጡ ሰዎች ቢኖሩ በደስታ አስተካክላለሁ። የምፈልገው የተሟላ ነገር ማድረስ ነው። መልካም ሊዲያ፣ በጣም ጥሩ ጊዜ አሳልፈናል፣ ተወያይተናል። ጊዜው አይበቃም፣ ከዚህ በላይ ማለት እንችል ነበር። ከኔ ጋር ያየነው ሀሳብ እስካሁን ድረስ በዚህ አንግል አልታየም በምለው መንገድ እና ይሄ ታሪክ ቅድም አንቺ ስትናገር የኢትዮጵያም ታሪክ ነው ስላልሽ የኢትዮጵያውያን ሁሉ ታሪክ እንዲሆን ሌሎች ኢትዮጵያውያንም ታሪካቸው እንዲሆን ታሪክ ምንም ግድፈት የሌለበት ማለት አይደለም፣ ስህተት የሌለበት ማለት አይደለም። ስህተቱም ትክክሉም ታሪካችን ነው። ስለዚህ ሌሎች ኢትዮጵያውያንም ሌሎች ቤተ እምነቶችም ሌሎች ከወንጌላውያን ውጭ ያሉትም ሰዎች ታሪካቸው ስለሆነ እነሱ ሲያነቡት በእኛነት ስሜት እንዲያዩት ሌሎች አንግሎችን ሌሎች አመለካከቶችን እንዲጨመሩበት በማሰብ የተደረገ ነው። ተመልካቾች፣ ሞቲቭ የውይይታችንም የክርክራችንም መነሻ ሀሳብ ይሄ መጽሐፍ የሁሉም ኢትዮጵያውያን ታሪክ እንዲሆን ውድቀታችንም ድላችንም መልካም ነገራችንም በወቅቱ የተሳሳትነውም ነገር የሁላችን ታሪክ ስለሆነ ሚዛናዊ ነገር እንዲሆን ሌሎቹም ደግሞ ሳይጎረብጣቸው ችግርም ካለ አድሚት አድርገው ታሪካቸው አካል እንዲያደርጉ ታስቦ የተደረገ ውይይት ነው እና በዚህ መልክ እንድታዩት። ብዙ ጊዜ የውይይቶችን ጭብጥ ሳትረዱ አንዳንድ ወንድሞች አስተያየት ስለምሰጡኝ አስተያየት እንድሰጡ እንፈቅዳለን፣ ግን በዚህ መልክ የተወያየን እንደሆነ ለማሳሰብ እወዳለሁ። ሊዲያ ተስፋዬ ደራሲት፣ ከዚህ በፊትም የተወሰኑ መጽሐፍሰሽ እንደ ጻፍሽ ባዮግራፊሽን ለማየት ጥረት አድርጌ ያለሁኝ፣ በመጨረሻ የምታስተላልፊው መልእክት ካለ ለኢትዮጵያውያን ይህን መጽሐፍ ለሚያነቡ እባክሽን መልእክቱን አስተላልፊ። ሁላችሁንም አመሰግናለሁ። ይሄ መጽሐፍ ቅጽ አንድ ነው። ለቅጽ ሁለት ወይም ደግሞ በኢትዮጵያ በስደቱ ዘመን በደርግ ዘመን የኢትዮጵያ ቤተ ክርስቲያን እንዴት እንዳለፈች የሚያሳዩ ዶክመንቶች እጃችሁ ላይ ካለ ለእኔ ወይ ደግሞ ለኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት አገልግሎት መስጠት ብትችሉ ከሚቀጥለው ቅጽ ከዚህ በዳበረ መልኩ ደግሞ እንደሚወጣ ተስፋ አድርጋለሁ። ከዛ በኋላም ደግሞ ከ1983 ጀምሮ እስካሁን እስካለንበት ድረስ ያለውን ያስረዳል ብላችሁ የምታስቡትን የራሳችሁን የወላጆቻችሁን የቤተ ክርስቲያናችሁን ታሪክ የያዘ ማንኛውንም ሰነድ እባካችሁ አድርሱኝ። እሱም በጣም ይጠቅመኛል። በመጨረሻ ደግሞ ምለው የፊታችን ነሐሴ 25 ቀን ታዳጊዎችና ወጣቶች በዚህ መጽሐፍ ዙሪያ ይወያያሉ። የመጀመሪያው አንደኛው ማለት ይችላል የመጀመሪያውን ባልል የዚህ መጽሐፍ ዓላማ ወጣቶች ይህንን አይተው አንብበው ለወንጌል የተከፈለውን ዋጋ በማወቅ አሁን ያሉበትን ዘመን እንዲዋጁ ነው እና እናንተም መታችሁ ሀሳባቸውን እንድትሰሙ ጥያቄዎቻቸውን መመለስ እንድንችል እንድንወያይበት ሁላችሁንም እጋብዛለሁ። ሁላችሁንም አመሰግናለሁ። ሊዲያ ተስፋዬ፣ ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ተመልካቾቻችን፣ ይህ እይታ ነው። እይታ በተለያዩ ሀገራዊ ጠቀሜታ ባላቸው ርዕሰ ጉዳዮችና
ሀሳቦች ዙሪያ ከባለሙያዎች ከጸሐፊዎችና ከቤተ ክርስቲያን አመራር ጋር ውይይት የምናደርግበት መድረክ ነው። እይታ ሀሳብና ሀሳብ ላይ ብቻ ያተኩራል። የሚወግነው ለሀሳብ ብቻ ነው። ከዛም በፊት ደግሞ ትልቁን ወገንነታችን ለእውነትና ለእግዚአብሔር ቃል ነው። ነገር ግን ሁሉንም የምናደርገው ለቤተ ክርስቲያን ግንባታ ለሀገር ፈውስ እንዲሆን ነው። ይህ እይታ ነው ሻሉ።